ለሳምቡሳ ለከረሜላ ለበረዶ እና የሚሰጠውን ቆጥቦ እሱም ቢሆን የሚከፍለው ዩኒቨርሲቲ ሄዶ አይ ዶንት ቲንክ የሚከፍለው አይመስለኝም። እኔ ለመክፈል አትቸኩሉ ነው የምለው። ሌላውን ከባድ ፓርት እሱ ነው የሚሆነው። የትኛው ኮርስ ነው ለትክክለኛው ነገር እናስተምሩ ለምፈልገውን አይነት ስኪል ሴት የሚሰጠኝ የትኛው ኮርስ ነው የሚለውን ማግኘት። ኦንላይን ፍሪ ኮርሶቹን መጀመሪያ አይተሽ ከዛ በኋላ ከፍሉ ለመማር መሞከር የተሻለ ነገር ነው። ይህን ፖስተር አይተህ መማር የለብህ። እኔ አሁን የሆነ ኮርስ ባስተምርህ ፓሽን ያስፈልጋል ምናምን ብዬ ሌላ ላይፍ ሌሰን አልሰጠም። ከአንተ እኩልና ቪዲዮ ያየው አስተማሪውን ዩቲዩብ ላይ ተጨርብራችሁ ኮርስ ገብታችሁ አታውቁ። ሰው ስራውን ግድ መውደድ አለበት ብዬ አላስብም። ከአዲስ አበባ ዩኒቨርሲቲ ሰርተፍኬት ትሰጣለን የኦንላይን ኮርስ የሚላል። ሄሎ ታምር ነው። ሄሎ ላይቭ ነገር አታወራ። የዛሬ ኤፒሶዳችን እንኳን ደህና መጣችሁ። እንኳን ደህና መጣችሁ። ለታ ፕሮፐር ኢንትሮዳክሽን መግቢያ እስቲ ጎ አርቆ መጀመሪያ ታደርገኝ እንዴ? እኔ ነው መጀመሪያ ወይስ አንተ ነው? ጀምርሽ እንደ ሐሳብ ያመጣው አንተ ነህ። ትቻሉ እንዶ እንኳን ወደ ጉጉት ፖድካስት በሰላም መጣችሁ። ጉጉት ፖድካስት ለመቶ ምናምን ኤፒሶዶች እንዲ ንቆ ከመ ነገር አቶ ስንት ኤፒሶድ ግን ስንት 156 157 አንተ 161 ድረስ እንዴ 153 በጣም ቆየን። ለመቶ ይገባን 157ኛችን ነው የሚሆነው አይደል? ለማንኛውም የዛሬው ቶፒካችን ኢኒሼት ያደረገው የሊንክድኢን ፖስት ነው። አፍሪወርክ በዚህ አጋጣሚ ስራ መቀጠር ማስቀጠር የምትፈልጉ ሰዎች አፍሪወርክ ኢትዮጵያ ወይም freelanceethiopia.com ብላችሁ ኦሪንት ላይ ቴሌግራም ላይ freelanceet ብላችሁ ቼክ አርጓቸው። እነሱ ፖስት ያደረጉት እንትን ነበር ምን ይላል መሰለ ላምበብልህ። አዎ ምንድነው የሚለው መሰለ ለምን ብር እንከፍላለን? ሁሉም ነገር በነጻ ያለ there is this new trend where everyone is your own course አስተማሪ ሆነበት። ግን ሁሉም ነገር ኢንተርኔት ላይ ነጻ ነው especially when we come to creative fields like graphics design. You can access informational courses for free on different websites including YouTube. Information በጣም በበዛበት ዓለም ላይ በነጻ ለምናገኘው ነገር መከፈል መታለል ነው። ከዛ በኋላ ከታች እንደ call to action ነገር መማር የምትፈልጉ course comment section ላይ አስቀምጡልን። We will recommend a website that teaches the course for free below post አረጉና ከዛ በኋላ ጥሩ ነገር ነው ሰዎች በነጻ የሚማሩበት ነገር ማግኘት። ግን at the same time ደግሞ ሁሉም ነገር ኦንላይን ኮርስ መሆን ይችላል ወይም ደግሞ ከፍለ ስለተማርክ የሆነ ኮርስ በነጻ ስለአለ የሆነ ምንድን ነው ስኪል በነጻ ብትማር ኦንላይን በዩቲዩብ ኦር ኤኒ ዩደሚ ኦር ኮሚትመንት ነው አይ ቲንክ ከባዱ ፓርት። አንድ ሰው እንዴት ነው ኮሚት መሆን የሚችለው? ለምሳሌ ዩቲዩብ በጣም በጣም ብዙ ጊዜ ከምታስበው በላይ ፕሮባብሊ ፎቶሾፕ በጣም ብዙ ጊዜ ጀምሬያለሁ። ግን በቃ ሆነ ከሶስት ቪዲዮ በላይ አልሄድም። ምንድን ነበር ጎልን ውስጥማር? በቃ ፎቶሾፕ ማወቅ ከዛ ይካን። ኦኬ ምንም እንትን አልነበረኝም ተጨማሪ የሆነ ኦር ኢቨን ፕሮግራሚንግም ቢሆን ለምሳሌ ጃቫስክሪፕት የሆነ በጣም ረጅም ቪዲዮ ሆና ማየት በጣም በቃ ዲፕ ዳይቭ አድርጌ ማየት ፈልግና የሆነ አንድ ሶስት ቪዲዮ ካየሁ በኋላ በቃ ትሰላቻል። ኮሚትመንትህ በጣም ችግር ነው። ግን አይ ቲንክ ገንዘብ ካወጣህበት ያ ነገር ግን ለምን አላወጣህበት? አንተ ገንዘብ እንዳታወጣ ያደረገ በነፃ መገኘቱ ነው ወይስ አንተ ልትማርበት የፈለግከው ሪዝን ነው ወይም ምክንያት? ለእኔ በጊዜው አክቹሊ ልክፈል ብትለኝም ከፍልበት ኦፖርቹኒቲ አልነበረኝም። ግን እዚህ ሀገር የሚያስተምሩ አሉ አይደል? ፖስብል ነው። ለምን ውጭ ብቻ እንትን ትላል? ኦንላይን መሆን አለበት አለ። ኦንላይን የሚያስተምሩ አሉ እዚህ? ፊዚካሊ በጣም ብዙ ግራፊክስ ዲዛይን ትምህርቶች እንዳሉ አውቃለሁ። ያቂውን እንትንም ብለው ኦንላይን ሲባል ኦንላይን ከፍለ ብቻ እየጠየቅኩ ያለሁት ፍሪ የሆኑትንም ዩቲዩብ ላይ ያሉትንም ነው። ይሄ ፍሪ የሆነ ሪሶርስ ተጠቅመው ማስተማር ነው ኦንላይን። ከዛ ከፍለም ኦንላይን ከተማርክ ለእኔ ለውጥ የለው። አሁን ለእኔ ለማነሳል ማለት ነው ኦንላይን መማርና ኢምፐርሰን ከፍለ መማር ስፔሲፊክሊ ደግሞ ከዛ ውስጥ በዩቲዩብ ላይ ምናምን በነጻ አይ በአካል ስትሄድማ የተፈለገውን ነገር ቢሆን በአካል የምትማረው ነገርና ኦንላይን የምትማረው ነገር አይገናኝም። ሰውየው አለ እዛ ፊዚካሊ ፕሬዘንት ነው ሰውየው። ላይክ ኤኒቲንግ ሀፕን ካደረገ መጥቶ ያግዘኝ በጣም ቀላል ነው ለሱ። ኢንስቴድ ኦፍ ለምሳሌ ቪዲዮ ኮል ላይ ሆነን 30 ሰው ሆነን
አንድን ሰው የሆነ ነገር ላሰደ ወይ በሌላ ቪዲዮ ኮልን ገባ ነው ከሱ ጋር እሱን ችግር ለማየት ከዚህ የሆነ 101 ሞመንት አይኖርንም ከዚህ ሁሉም ሰው አብሯል ክላስ ውስጥ ኮንኩኝ ግን አይ ካን ጀስት ሄጂ ያለበት ቦታ ጋር ልጅም ማየት ያለበት ነገር ታሳይዋለና I believe la entenu la depend aragum indi ante la course yalla commitment la depend aragum even ka kefelshma commitment shi chemral ko no my point I don't think that's true begenzeb ras yellet gezo malatno yihin yal genzeb otchi yilbe ayotchi betallaw na like I have to pay macharas allebign value tsechwalish dem not yalla ko ala lemay ah lemal allo lemalatno gen value tsechwalish yemeslenyal yone setkefil ah for free mitagenyu negerna indiza kono lemindino university like ወደ ሬጉላር ትምህርት መልሰውና እንደ ዩኒቨርሲቲ ይሄ ግል ኮሌጅ የሚሰጣቸው ዲግሪ ባሊያቸው ዝቅ ያለ ለምንድነው ከዚህ ኢቨን ተማሪዎቹ ገንዘብ ቢከፍሉም ያኔ ሀል አቴንሽን አይሰጡም ታብሎ ስለሚታሰብ አይደል አብዛኞቹ ከኪሳቸው ነው የሚከፍሉት ስለሽ ያሚ ቤተሰብ ቢከፍሉም ግን ያኔ ሀል አቴንሽን አይሰጡም ተማሪው በዛ ምክንያት ወይም ደግሞ ሲስተሙ እንትን ስለሆነ ዲግሪው ዝቅ ይላል ነው ቫልዩ ይወርዳል ነው አይ አግሪ ግን አይ ታት ነው ያሰብኩት ሆነ ከራስ አሁን ያ ተማሪ ካንዲኛ ክፍል ስካስሮት ያክፍል ሲጅ ሲማር ያደበረውን ብር ለሳምቡሳ ለከረሜላ ለሌላ በረዶ እና የሚሰጠውን ቆጥቦ እሱም ቢሆን የሚከፍለው ዩኒቨርሲቲ ሄዶ አይ ዶንት ቲንክ የሚቀልል አይመስለኝም በብሩ ግን አሁን ፊል ያደርገው እንደወጣብ ከኪሱ እንደወጣ ፊል ያደርገው ምክንያቱም ፋይናንሻል ሊትሬሲያችን የተመታ ነው ብዙ ሰዎች ከልጅነታችን ጀምሮ በዛ በኩል እንድናልፍ ስለማንደረግ ላይም ሲደርስ የሆነ ቫልዩን አንደርስታንድ ያደርገው ምን ያህል ብር ስፔን እንደተደረገበት ብያስባለሁ አይ ቲንክ ዳትስ ዘ ኬዝ እንጂ ከራሳችሁ ቢከፍሉ እስቲ በራሳችሁ ከፍላችሁ የምትማሩ ሰዎች ምንድነው ሐሳባችሁ ምን ነው በራስ ከፍለ ተምረት አቃል እኔ አላቀም በራስ ይከፍይ ምንም ነገር ተምረት እንዴት ነበር ትምርት ላይ አልከፋም ደስ ይላል ነው አይ ግን እንትን ነው እኮ የገንዘቡ መጠን እሱ ብቻ ሳይሆን ደግሞ ፍሬ ተባሉት ነገሮች ምን ያህል ጥሩ ናቸው ምን ያህል ወደት ትክክለኛ ኮንቴንት ያረጋሉ ነው ትክክለኛ ሪሶርስ ናቸው ትክክለኛ ትምርት ያስተምራሉ የሚለው ራሱ ዲቤተብል ነው ሁሉም ላይክ ፍሪሊ የሆነ ነገር ማስቀመጣት የምትችል ከሆነ ለኦዲየንስ ማቅረብ የምትችል ከሆነ ያለ ምንም ሪስትሪክሽን ያነ ነገር በምንድነው የተመዘነው ያነ ትምርት አለ አሁን ለምሳሌ የትምርት ጥራት መዘና ምናም እንደሚባለው አለ አይደል ኳሊቲ ላይ ከመጣን ኢፌክትስ ናት የሆነ ትምርት ቤት ሆኖ ህንጻና ህንጻ ተከራይቶ ካልተቀመጠ በስተቀር ኦንላይን ያሉትን ኢትዮጵያ ውስጥ በተለይ ኦንላይን ያሉትን ትምርቶች ቫሊዲት ማድረግ በጣም ከባድ ነው ግን ውጭ ሀገር ያሉ ኦንላይን ኮርስ የሚሰጡ ሰዎች ዲፔንዲንግ ኦን ዴር ዌብሳይት ቫሊዲታቸው ይስተካከላል ለምሳሌ ዩዴሚ ላይ ያለ ኮርስና ዝም ብለን የሰሙን ማላቀው አይነት ዌብሳይት ላይ ያለውን ኮርስ እኩል ቫልዩ ላንሰጠው እንችላለን ግን የትምህርት ኳሊቲውን ቼክ ማድረግ በጣም ከባድ ነገር ነው honestly እሱ ኢቨን ዩቲዩብ ላይ ያሉት ነጻ ኮርሶች ሌላውን ከባድ ፓርት እሱ ነው የሚሆነው የትኛው ኮርስ ነው ለትክክለኛው ነገር እናስተምሩ ለምፈልገው አይነት ስኪል ሴት የሚሰጠኝት ያ ኮርስ ነው ቢሮን ማግኘት እሱ ራሱ ሌላ ስኪል ሴት ከዚ ዝም ብለሻውን ፕሮግራሚንግ ኦር ኤኒቲንግ ኢቭን የሴልስ ራሱ ብታይ ማን በጣም ብዙ ነው ያለው ከጥግ እስከ ጥግ ነው ያለው ኮርስ ኤኒቲንግ ነው ትክክለኛ ኤኒቲንግ ነው ለአንተ ፊት የሚያደርገው ወይ አንተ ላለህበት ኢንቫይሮንመንት ፊት የሚያደርገው ለምሳሌ የሴልስ ቪዲዮ ያየ በቃ ስለ አውሮፓ ውስጥ ያለ ወይም ቻይና ውስጥ ያለ ሊነግር ይችላል የሆነ ኢል ጊቭ ዩ ኮመን ሴንስ ኦፍ ዩ ሴልስ ላይ ምን ምን ማድረግ እንዳለብሽ ኮመን የሆኑ ነገሮችን ይነግሩሻል ግን ከዛ ባለፈ ዳትስ ኢት ኮንቴክስቱን አይረዱትም የኢትዮጵያን ኮንቴክስት አይረዱትም የኢትዮጵያ ዩቲዩብ አስተማሪም የኤዥያን ኮንቴክስት ላይ ረዳ ይችላል የኤዥያን ማርኬት ኮንቴክስት እና ኮርስ መምረጥ ከባድ ነው አም ከባድ ነው ኮርስ መምረጥ ያ ሜቢ ኢምፐርሰን መሆኑ ምናልባት ሞር ላንተ ከማህበረሰቡ ጋር የሚገናኝ የሚመሳሰል ኤግዛምፕልም እንዲሰጥል ያደርግ ይችላል ከሰው ጋር ስለምትገናኝም ደግሞ እርስ በርስም ደግሞ አይ ቲንክ ኦንላይን በተሻለ መልኩ ዩ ኖ እንደ ሰውም አዲሽናል እንትን መታገኝበት ይመስለኛል አዎ ኳሊቲያቸውን በምንድን ነው እናረጋግጠው እሺ ኦንላይን ኮርስ ወሰሽ ታቀለሽ እንጂ አላቀ አይቻለሁ ገብቼ አሁን ለዚህ እንትን ገብቼ ያዩ ነበር አይቻቸዋለሁ መጀመሪያ ላይ ኮንቴንታቸው ምናምን አይቼ ገባሁ ግን የምን ኳሊቲ ነው ግን ማወቅ ማለት የትምህርት ጥራቱ ምን ያህል እንት ነው የኦንላይን ኮርስ ነው አይ ሚን ኦንላይን ሰርቲፋይ የሚሆኑ ሰዎች አሉ እኔ አንዳንዴ እንደ ዴዲኬሽን ሊወሰን ይችላል ኢቭን ዶ አድቫንቴጅ ዲስአድቫንቴጅ ምንድነው ይሄ ጥሩ ነገር ነው መጥፎ ነገር ነው ብለን ልናወጣ እንችላለን ምናልባት ኦንላይን መማር ግን ቀድም እንዳልኩ ዴዲኬትድ እንዳትሆን ከከፈልክ ትሆናለህ ፍሪዎቹን ነበር እያወራ ነበር እኮ ኮሚትድ እንዳትሆን ሊያደርግ ይችላል
ምንም ይቆጣጠር ስትራክቸር ስለሌለው ማለት በፈለከው ሰዓት ገብተህ ስለምትማር ሌሎች ህይወት ላይ ያሉ ነገሮች ኢዝሊ ሊያሰናክሉ ይችላሉ። ግን ይሄ ከሰው ከሰው ሚሊያይ ይመስለኛል ኢን ጀነራል ግን እሱ ኢሹ እንዳለ ሆኖ ማለት ነው። ከዛ ከፍለ ደሞ ኦር ፍሪ ሞኖ ኢቭን ምንድነው ወርክሾፖች ኦር ሴሚናር ኦር ዋቴቨር ሄደስ ተሳተፍ ደሞ ከሰው ጋር ስለሆነ every 2 weeks you want a workshop kala or training kala leza time dedicated one time allocate taregna beka beza sa tezana ant physically physically ezana selezi ya more committed ndton yadergahal biyasewalo even though yetmirt tiratu mnamin mnan milo enten debatable bihonum in person selehit ketshalo qet tagenyalle yalku adellem su inde course sechu miwessen online mo hono betam betru melku liastemir michil so linor ichilal መጥፎም ሊሆን ይችላል ኢምፐርሰንም ሆኖ ደግሞ ሴም ቲንግ አፕል ሊያርግ ይችላል ማን እንደዛ ነው ይመስለኝ። ኦኬ አንቺ ኢፍ ያሰሽው ሆኖ ማለት ነው እንትና የሰዎቹ እንትን እንዳለ ሆኖ የሰው እንደምርጫ ሆኖ ግን እዚህ ተቀምጠን በቃ አንድ ኮርስ መውሰድ እንፈልጋለን ብለን ተነሳን አይደለ? ሶ የተለያዩ ፕላትፎርሞች አሉ የተለያዩ ኦፈር የሚያደርጉ እንትኖች አሉ ከዛ ውስጥ እንዳለው የትኛው ነው በጥራት የትኛው ነው የተሻለ ታይሚንግ እስከሰጠው ድረስ let's say ገንዘብ እንኳን ባናውጣበት ታይሚንግ እንደ ገንዘብ ብታዩና ያንን ታይሚንግ ኦፈርስ ካደረኩኝ ድረስ የተሻለ አውትካም ከየትኛው አገኛለሁ የሚለው ነው። ከዛ ደግሞ ያንን አውትካም ይዘኩ ልትቀመጥበት አይደለም አይደለ? ላይክ የሆነ ነገር ላይ አውጥተህ ተመልሰ ደግሞ የሆነ ነገር ጌን እንድታረግበት ነው አይደለ? ሶ የትኛው ያንን እንትን ያረጋል? አሁን ላይ እነት ያሉት ኮርሶች ያንን ኦፈር ያረጋሉ ወይ ያንን ፍሪደም ይሰጣሉ ወይ? ኦንላይን ያሉት ነው? ያ ኦንላይን ያሉት ማለት ነው። ከዛ ደግሞ እንትን ግሩፕ ላይ ያለው አይደለ? ላይክ ስኪል ጋፑን እንትን ያረጋታል ወይ ምንድነው? የሳፎን ያጠቡታሉ ያላለው እዛ ላይ ተምሩ አገን በዛ ኮርስ ምን ድረግ ነው የምታርገው እና ያንን ወደ ውጭ አውጥተህ ስታስቀምጠው ምን ታገኝበታለህ መልሰው ነው። ሶ ያንን ኮርስ አይ ቲንክ ቫልዩ የሚታወቀው በአንተ ጥረት ሁላ እንዳለ ሆኖ ከዛ ግን ያንን ኮርስ እኔ ላንተ ያንን ተምሬ የሆነ ነገር ላንተ ኦፈር ሳረግ ከዛ በኔ ውቀት አንተ ምን ትጠቀማለህ ነው። ከዛ ደግሞ ያንን ውቀት ደግሞ መልሶ ነው በምን ያህል ይጠቅመኛል የሚለው ነው። ሶ አሁን ላይ ያሉት ኮርሶች ያንን ይሰጣሉ ወይ ነው አይ ቲንክ ዲክ ሜን ኳስቸን ነው ያለበት። ታይም እና ገንዘብህን ባታወጣ ኢትስ ኦኬ ገንዘብ ዴዲኬትድ ሞኒ ሰርተሽ ከዛ አፍተርዋርድስ ምን አገኝበታለሁ ነው ሪዋርዱ ምንድነው አት ዘ ኤንድ ኦፍ ዘ ዴይ ምን ይገኛል። ከዚህ ጋር በተያዘ ሊንክድኢን ላይ ፖል ፖስት አድርገን ነበር። ኦኬ አይ ቲንክ ቴሌግራም ላይም ተደርጓል። አይ ፊል ላይክ ሊንክድኢን ላይ ብዙ ፓርቲሲፓንቶች ነበሩ። ብቻ እሺ ዱ ዩ ቲንክ ዘ ቢዝነስ ኦፍ ኮርስ ፕሮቫይደርስ ሃዝ ኢምፕሩቭድ ስኪል ሌቭልስ ኢን አወር ሲቲ ኢሚል ፖል ነበር ወይ ማለትም ብዙ እንደዚህ የሚያስተምሩ ሰዎች በስተዋል አሁን ከተማ ውስጥ በየሶሻል ሚዲያው የሶስቶሪ ግራፊክስ ዲዛይን የቪዲዮ ኤዲቲንግ ፕሮግራሚንግ በዩ ኦር ማርኬቲንግ ሴልስ ኦንላይን መማር የሚቻሉት ነገሮች እንዳለ ኦር ኮርስ መሰጠት የሚችሉት ነገሮች እንዳለ በጣም ብዙ ትምህርት ቤቶች ነው ያሉት። ኢቭን ፐርሰናል ዲቨሎፕመንት ፐርሰናል ዲቨሎፕመንትን ጨምሮ ማለት ነው። ሶ እነዛ የሚሰጡ አስተማሪዎች ወይም ስኪል ምንድነው ሰውን ብቁ እናደርጋለን ብለው የሚያስተዋውቁ ሰዎች በገንዘብም ሆነ በነፃ አክቹሊ የተማሩን ፖዚቲቭ ለውጥ ፈጥሯል ወይ? ፖዚቲቭ ለውጥ ፈጥሯል ወይ? የስኪል ጋፑን ቀንሷል ወይ ነው። አሁን ብዙ ግራፊክስ ዲዛይን የተማረ ሰው ሊኖር ይችላል ግን እነሱ አክቹሊ ጥሩ የሚባሉ ሰዎች ናቸው ኦር አትሊስት አቨሬጅ ናቸው ወይ የሚል ፖል ነበረ። አዎ ያሉ 36% አሉ። ሳምዋት ግን ስቲል ጋፕ አለ ያሉ 21% አሉ። ምንም ሲግኒፊካንት ዲፈረንስ የለውም የስኪል ጋፕ ላይ ምንም ለውጥ አላመጡም ስላስተማሩ ነው ሱ ብለው 21% እና ኦፒኒየን የለኝም ያሉም 21% ሰዎች አሉ። እንተም ታስባለህ? እንግዲህ እኔ ለልም ይችላል ምንድነው ለጉጉትም የተወሰኑ እንደዚህ ክሬቲቭ የሆኑ ሰዎችን ለመቅጠር ፕሮሰስ የተወሰኑ ነገሮችን አርገናልና እንችላለን ብለው የመጡ ሰዎች ያዩት የላኩት ሳምፕል ኮሚኒኬሽናቸው ትምርቱ ብቻውን ስኪል ብቻውን እንዴት ተቀማሉ ይያላስብም ግን አጠቃላይ እንዲው በጀን ጀነራል ሳይው ስኪል ጋፑን ቀንሷል ይያላስብም ግን የተወሰኑ ቤዚክ የሆኑ ኖሌጆች ለሁሉም ሰው ሊዳረስ ይችላል ግን ከአቨሬጁ አልፎዋል ብዬ መናገር አልችልም በእኔ አንደርስታንድ እኔ ባለኝ ኤክስፒሪየንስ ማለት ነው። እንትን ስራ ማስተዋቂያ ወጣን ጊዜኛው ማለት ነው ኦልሞስት ፓርቲሲፔት ያደረገው ሰው ወደ 200 ይሁን ነበር ማለት ነው። 200 ማለት ከዛ 200 ሰው ሲቪ አየሽ በሚለው ማለት ነው። ግን ሁሉም እንትን ለማየት ሞክሪያለሁ ምክንያቱም አንዳንዱ ላወጣ ነው እንትን ማይ ሌላ ከም አለ ላይክ ሲቪል ኢንጂነር ወይ የሆነ ነገር
ብሎ ላይ ይሄ አፍሪ ወርክ ላይ ኢንተንስ ታደርግ የምትመጣት እንጂ ያ ራስ ለራሳችን የምትገልጹ ባህል እሷ ናይ እና እዛ ላይ ሙሉ ሙሉ ሰውዬው ሲቪል ኢንጂነር ነው እንደዚህ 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 ነው ከዚህ ጋር የሚያገናኘው ነገር የለም። ስቲል ግን ገብቼ ቼክ ማድረግ ፈልጌ ነበር ላይክ ካለ ብዬ ግን አብዛኛው የተላከው እንደዚ አይነት ሰው ወዘንት ሀርድ ላይክ አይተት አስወጣቸዋል። ከዛ በኋላ ግን እንዳልከው ወደ ውስጥ ገብተን ላይክ አናግረናቸው ምናምን እንደዚህ እንዲልኩ ስንጠይቃቸው አንደኛ ኮሚኒኬሽን ስኪል ሙሉ በሙሉ ምንም አይነት ሳምፕል ማሳየትም ላይክ ማይፈልጉ እንደዛ እንደዛ ነገር አለ ምንም ነገር ማሳየትም ማይፈልጉ ሲያሳዩ ደግሞ ዮን ኦሬዲ ኢንተርኔት ላይ ያለ ነገር አለ አይደል እሱንም ዳውንሎድ አድርገው የላኩም ሰዎች አሉ እስከ ዋተርማርክ ምናምን የላኩልኝ ሰዎችም አሉ። ፈቃደኛ ከነበ አይ ቲንክ 5 ወይ 6 ሰው ነው በስነሻት እንትን ያለው ኢንተርቪው አው በስነሻት በቃ የጠየኳቸው የላኩልኝ ማለት ነው። ከዛም ውስጥ ደግሞ የሆነ ማይሆነው የሆነ የመረጣቸውና መጨረሻ ላይ 2 ሰዎች ጋር ነበር ይቀርና አንደኛው እንዴት እንዳለቀ ተዚህ ለና ሶ እዚህኛው ሰው ጋር ለመድረስ ራሱ ከሁለት ሳምንት በላይ ነው የወሰደብኝ ይሄኛው ልጅ ለማግኘት ራሱ ማለት ነው። ሶ ከኮሙኒኬሽኑ እንትኑ ባለፈ ካለፈ ራሱ ሰዎቹ ስኪላቸውን ትሩሊ ማሳየት የሚፈልጉ እኔ እንዳጋጠመኝ እንግዲህ ስኪላቸውን ሙሉ በሙሉ ማሳየት የፈለጉ አልነበሩ አላረለ ስራውን በእምነት እንድንሰጣቸው አሳይተውን የሆነ ነገር ሳይሆን በእምነት እንድንሰጣቸው ነበር ሲፈልጉ የነበሩት። ሶ ኢቭን ዩኖች እች ከዚች ከዚች ያለች ደቂቃ ቪዲዮ ወይም ደግሞ እንደዚህ አይነት ነገር ሰርተ ይሄንን አሻሽለላክልኝ ስለው አብዛኞቹ ኦፌንድድ ነበር የሚሆኑት ይሄኛውን አይተሽ ማውቃት ትችይም ወይ እንደዚህ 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 እሺ እቺኛውን ደግ መስራልኝ በእኛ ጋር እንዲመስል አድርጋ ሰው ራሱ በጣም ኦፌንድድ ነበር የሚሆኑት። አብዛኞቹ እንዲሁም ይሄንን አልተማር ነው የሚያሉትም አሉ። እኛ ላይክ ኦንላይን ኮርስ ምናምን እንደዚህ አብዛኛው እንደዛ የተወሰደ ነውና ከዚህ ከዚህ ነው የተማርኩት እነዚህ እነዚህን ተምር ያለው ብላል በእነዚህ እነዚህ ይሄንን እንትን በልልኝ ስለው እኛ ይሄንን አልተማር ነው ይሄንን አላጠናንም እንደዛ እንደዛ አይነት መልስም ይሰጣል። እና አብዛኞቹ ትልሽ አስተማሪም ፈተና ሲያወጣ ይሄን አላጠናንም ከዚህ ፈተና እንዳይመጣ ከዚህ ነው የሚመጣ የተለመደ ነገር ነው። ይሄኮ ላይፍ ነው ፈተና አይደለም። አዎ ግን ያው so the thing is ወንድ ስኪል መማርና ቱልን ማወቅ ይለያያል። አሁን ግራፊክስ ዲዛይን ልታስተምረኝ ወስደ ፎቶሾፕ እዚጋ ነው በተኑ ያለው እዚጋ ግሪን ስክሪን ማርክ ማድረጋ ነው እዚጋ ሰሌክት ማድረጋ ነው ምናምን ብትነኝ እኔም ናታ ግራፊክስ ዲዛይነር አይደለም ካለር ቲዮሪ ማወቅ አለክ ከዛ ዙሪያ የሚመጡ በጣም ብዙ ስኪል ሴቶች አሉና ኢቭን አይ ቲንክ እንደውም በቅርቡ ያየነው ፖስተር ነበረ ግሩፓችን ላይ ፖስት የተደረገው አይ ዶንት ዋንት ቱ ሜንሽን ዳት ግን ይሁን ዋይ ኖት ፐብሊክ አረ ሊፖስት እንት ዲጂታል እንትን አስተምራለሁ ያለ ግራፊክ ዲዛይነር ግራፊክ ዲዛይኒንግ የተባለው ከዛ ግን ቪዲዮ ኤዲቲንግ ነው አይ ቲንክ ቪዲዮ ኤዲቲንግ ነው አይ ቲንክ ፕሪሚየር አዶቤ ፕሪሚየር አስተምራለሁ ካለር ኬሚስትሪ ዩዛ ላይ ማለት እኔ እንደውም ጎበዝ ሰው አይደለሁም ካለር ኬሚስትሪ ላይ ምናምን እንደምታውቁት ግን ኢቨን እኔ ራሱ በቃ ላይክ ይሄን ፖስተር አይተ መማር የለብም ስፔሊንግ ኢረርም አሉ አይ እሱ ያጋጠማል ታይፖ ኖ ኖ ኖ አስተምራለሁ ብለህ ለሰው ያስተዋወቅስ ከሆነ ድረስ እንደዚህ አይነት ነገሮች የሆነ ዝም ብለህ ሲምፕሊ ኦቨርሉክ የምታደርግ ከሆነ ልክ አይደለም። ምክንያቱም ከዛም የሚወጣው ተማሪ አንተ የምታስተምረውም ተማሪ እንደዚህ አይነት ስተት ሊሳሳት ነው ማለት ነው። ስተት አያጋጥምም አይደለም ግን ይሄ አስተምራለሁ ይያልከ ነው። ስለዚህ ሚማሩም ተማሪ አንተን ምን አይቶ ነው የሚመጣው? ኦኬ ይሄ ሰውዬ ኦ ሚያምር ፖስተር ነው ሊሰብ ይገባል አይደል የምትሰራው ነገር የምታስተምረው ነገር ማወቅ አለብን። እኔ አሁን አመኛለሁ ደምዛ አንተ ማውሪዲ ታቃላ ግራፊክስ ዲዛይን ሚኒንግ እንደይመስል አለ ለማያቅ ሰው አው ግን ታፈ አው አንድ ጊዜ አሁን በጣም እሺ ደሞ ግራፊክስ ዲዛይን ላይ ስመጣ ትሬንድ የሚባል ነገርም ደሞ አለ። ሶ እሱ ደሞ ላይ ኮምፕሊትሊ ዲፈረንት የሆነ ሴናሪዮ እሱ እንዴት ታስተምራለህ እንደ ስኪል ሴት ትሬንድ መከተልን አዲስ የሚመጡ ስታይሎችን እንዴት ማወቅ ይችላል? ሶ በፊት አሁን ድሮ ሻዶ መጠቀም ማለት በቃ ይወዝ በጣም በቃ ፋንሲ ነበር አይደል ግብታ ሻዶ ታረጋለህ ገና ወቅ የትዬ ለለ የሆነ ሻዶ አይ ለሚ ሼር ዩ ማይ እንትን ኦንላይንም በዩቲዩብ ተምሬያለሁ ግራፊክ ዲዛይን ትምህርት ቤትም ገብቼ ተምሬያለሁ። እሺ እና በራስ ስታቀውና ሄደ ስታየው የሆነ ኢትስ ዲፈረንት በጣም ምንድን ነው የሚለያቸው? በራስ ስትማር በቃ የሆነ ኮንሲስተንሲ ይፈልጋል። በቃ መጥቀቅ ቁጭ አርገ የትም ሳትሄድ በቃ ዲስትራክሽኑን እንትን ብለህ ቁጭ ብለህ መማር አለብህ። በጣም ከባድ ነው ትንሽ ቻሌንጅ ያደርጋል ሄደ ከምትማረው ይልቅ ማለት ነው። ኤዲቲንግ የተማርኩት በራሴ ነው። ኦኬ ኤቭሪ እንትን ማለት ነው ዩቲዩብ ላይ ያየው ዩቲዩብ ላይ ያየው so it's free አው አ ግን ምንድነው ሁሉም ነገር ዩቲዩብ ላይ አይደለም ይሄንም ወቅ ያለብ ነገር አንዳንድ ዩቲዩብ ላይ የማይወጡ ቪዲዮዎች አሉ። ሁሉም ነገር የለም ፎር ሹር የምሬን ፔድ ከፍለህ የምታውቃቸው ነገሮች አሉ።
እሺ እንደዛ ማለት የምችልበት እንትን አለ ምክንያቱም አይ ነው ስማማለሁስ 100% አገ የለም ኮርስ ላይ ከፍለህ የምታውቃቸው ነገሮች አሉ አንዳንድ ነገሮች ማለት ነው እና እነሱ ነገሮች ምናልባት ይቀረኛል እዚ አግኝታቸዋል እነዛን ነገሮች አሁን እዚ ሎካሊ በፊዚካሊ ደህ በመማር ማለት ቆይ እስቲ ለማር ብዬ ሄድኩኝ እሺ እስቲ ለማር ስል አይ ወዝ እዛ ሄጄ ቲቸር ነበርኩኝ አስተማር ካንታ ኩላ አይ ወዝ ጋይዲንግ ዘ ስቱደንትስ በቃ ካንተ ኩላ ቪዲዮ ያየው አስተማሪው ዩቲዩብ ላይ ያ ፎር ሹር ገባ እኔ እዛ ሄጄ አስተማሪ ነኝኩት እስቲ ምናልባት ማላቀውን ነገር እንኳን ሄጄ ለማር በትል ዛሂራ አስተማሪ ነው ተሆነ ፎር ሹር ምንም ምጥረጥር የለውም እና አብዛኛው ኢትዮጵያ ውስጥ ያሉ የግራፊክ ዲዛይንም በለው የቪዲዮ ኤዲቲንግም በለው ኤቭሪቲንግ ካሜራ ምናም በቃ ቤዚክ ከቤዚክ ነገሮች ምንም ያስተምሩት ነገር የለም ያ 100% ማለት ይችላል ያ በፕሮፌሽናል ደረጃ በቃ አለ አይደል ይሄ እንደዚህ ነው ብለህ የሆነ ከፍለህ ራሱ በቃ ፕሮ ምትሆንበት ትርፊት ኢትዮጵያ ውስጥ የሚያረካ እንት ነው የለም የለም አልተፈጠረም እንኳን የለም ላይክ ኖ ኖ ቶም ምናምን ኦር ሰማደር ብራንድ ምናምን ይደበቃል ገባ የሆነ ሀበሻዊነታችን ይሁን አላቅም ያቺ ስኪል ትደበቅና ነው ለሆነ ሰው የምትተላለፈው ወይ የሆነ ነገር ኦኬ ገባ አይደል ያው አንዳንዴ ምንድነው የባህላዊ መድኃኒት ሲሰራ ታውቃለሽ አይናግሩም እንደሆነ ኮንተንቱ ገዝ በዛራቹ እንድትተላለፍ እንደዛ ማለት ነው እንደዛ ነገር አለ ኢትዮጵያ ውስጥ በእውነት የምሪን ኮን እንደዛ አይነት ነገር አለና እንደደረገ እንድታውቅ አይደረግም በቃ አለ አይደል ትደብቃለች ቤዚክ ነገር ነው አብዛኛው ሰው የሚያሳይ ወይ ደግሞ የሆነ ፋሚሊ ሆኖ ቁጭ አርጎ ካላሳየህ ምናምን ነገር እንጂ እንዴ ኢትዮጵያ ውስጥ የት ልታገኝ ትችላለህ ታዲያ እንደዛ አይነት እቀቶች ነው አሁን ዩቲዩብ ላይ ከሌለ ዩቲዩብ ላይ ማግኘት ካልቻልክ ሄደ ስትማርም ጌትኪፕ የሚደረግ ከሆነ አንዳንድ ኢንፎርሜሽን በማወቅም ባለማወቅም ማለት ነው you have to pay ለማ እዚህም ከፍለህ እኮ ኦንላይን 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 you have to pay ያሰባል እሱንስ እንዴት ቼክ ማድረግ እንችላለን ኦንላይን ከፍለህ እዛ እውቀቱ መኖሩ እዛ እንትን ውስጥ አሉ ብዙ የዩቲዩብ ቻናሎች ዩቲዩብ ላይ ፔድ ነው አዎ ዩቲዩብ ላይ ናቸው ግን ከዛ በኋላ በሊንክ ዩቲዩብ ፔዱን ከፈለጋችሁ ይሄን አብዛኛው ዩቲዩብ ላይ ያለው ኮርስ እንደውም እንደዛቁ ዶክተር ይሰጥና መጨረሻ ላይ ኮል ቱ አክሽን ነው ኮል ቱ አይሰጡም ትክክለኛውን ፉሊ መረጃውን ላይ ሰጡ አለብን አንጠልጥሮ የሆነ ሰዓት ላይ ይሄን እንደዚህ እንደዚህ ማድረግ ከፈለክ ከናሚሉና ኦፕን ዘ ፋይናንስ ኮርሶች በእርግጠኝነትም ፕሮፌሽናል ያረጋሉ እነሱ ያ ሌላ ሰው ማይነግርህን ነገር ማታቀው ነገር ይነግራሉ That's a good thing. ከዛ በኋላ አንተ ሌላ ሰው ተናገራለህ ወጥ ከፈል ያው ሀበሻ ያካል ነው አይ ለምሳሌ አሁን ኦንላይን ኮርስ ከሆነ ማለት ነው እኔ አሁን በጣም ብዙ ኦንላይን ኮርሶች ጀምሬት ይቻለው የጨረስኳቸውም አሉ እና እነሱ ላይ you can በቃ ስክሪን ሪኮርድ አድርጌ ልሰጥ እችላለሁ ኮርሱን ላወጣው እችላለሁ ኮፒ አድርግ ልክ you can do a lot of things ሊክ ለማድረግ ያንን መረጃ even በጣም ብዙ ኮርሶች በቶረንት ላይ አሉ ለክ ዩዴሚ ኮርሶች ኮርሴራ ፉል ኮርሶች ዩዴሚ ላይ አሉ እና እንዴት አድርገህ ነው እሱን ኮንትሮል ማድረግ የምትችለው አንተ ተምረህ ለሌላ ሰው ትራንስፈር ካደረከው ያንን እውቀት ያኛው ሰውዬ ሊጎዳ ነው የሚያስተማር ያለው ሰው እና እሱን እንዴት ነው ማድረግ የሚቻለው እውቀት እንግዲህ በነፃ መገኘት ለምንድን ነው ያኛው ሰውዬ ምንድነው የሚጎዳው እንዲህ ስራው እኮ ማስተማር ነው ግራፊክስ ዲዛይኒንግ ማስተማር ነበረ ስራው ግድ እሱ ሁሉም ሰው እሱ ጋር እየመጣ መማር አለበት አይ የለበትም ግን ያ መረጃ በነፃ ከወጣ አይ በነፃ ይውጣ አይደለም ከፍለህ እኮ ነው ከፍለህ ያንን መረጃ አገኘህ አንተ ያንን መረጃ ካገኘህ በኋላ ግን ለሌላ ሰው ማስተላለፍ መቻል አለበት እንደ ኮፒራይት ወሰደው እውቀት እንደዛ አይደለም እውቀት ፍሪ ነው ወን ያለበት እንደዛማ ከሆነ ለምን ኮርስ ይሸጣል ኮርሱን እኮ እሱ ለፍቶበት ጥሮ ግሮ ያወጣው ኮርስ እኮ ነው እሱ ኤነርጂ ወጥቶበታል ያ ለዛ ቫልዩ ማግኘት የለበትም አንተ እኮ አገኘህ እኮ ከፈልኩ ነው አንተ ከፈልክ ከዛ አንተ ወስደ ለሌላ ለ40 ሰው ዲስትሪቢዩት ማድረጋል ቶረንት ላይ አፕሎድ ማድረጋል ኢዝ ዳት ፌር አዎ እሱ ነው እንደ ይመስለኝ አዎ እኮ እንደዛማ ከሆነ ነው አንተ ለኔ መንገርህ እኮ አይደለም ችግር የሚሆንብኝ ግን አሁን አንተ ሰው ለምንድን ነው ጌት ኪፕ የሚያደርገው የሚለውን አንደርስታንድ ለማድረግ ስለፈለኩኝ ነው እና maybe ለካ መረጃ በጣም ፓብሊክሊ ከወጣ እነሱ ምን አስተምሩ ይበላሉ ትንሽ ሷይ አሳሳቢ ሆነ ይመስለኛል ነው አይ መለቀቅ ፎር ፍሪ ፔድ የሆነ ኮርስ ፎር ፍሪ መለቀቅ አለበት ይያልኩ ምናምን አይደለም ምክንያቱም ያ ሰው ለፍቶበት ረጅም ጊዜ አጥፍቶበት ነው ያንን ኮርስ የሚያወጣው ትላይ ማውጣት ምናምን ግን አንተ ከተማርክ በኋላ ለሌላ ሰው ሼር ብታረጋግስ ስለዚህ ኢቭን ካምፓኒዎች ራሱ እንደዚህ አይነት ካልቸር ቢኖራቸው
አንዳንዴ አሁን እኛ እንደው ምንሰራበት ኢንቫይሮንመንት ትንሽ የተረጋጋ ስላልሆነ ነው እንጂ ፉሊ በቃ ሁሉንም ጥንቅቅ አርጎ የሚሰራ ሰው መፈለግም ጥሩ ነገር አይደለም። ገብቷል? ትንሽ ኢንቱ ያለው ሰው ቢመጣ ከዛ ካምፓኒው ደግሞ በሚፈልገው መልኩ ስትራክቸር ቢያደርገው ዛት ዋት አን ኢምፕሎይመንት ኢዝ። ኢምፕሎይ ማለት እንደዛ ነው አይደል? ሁሉንም ነገር አውቆ እንዲ ካምፓኒ ካልቸር አንደርስታንድ ያደርክ የነሱን ትሬንድ አንደርስታንድ ያደርክ ያረክ ትሄዳለህ። እሺ ሶ በፊት ብዙ ሻዶ የሚጠቀም ግራፊክስ ዲዛይን ከሆነ አትሊስት ግን አፕላይ ማድረግ ይችላል። ሶ እዚህ ሲመጣ ነው እንደዚህ አይደለም እንደዚህ ነው ይያልክ ጥቃቅን ነገሮችን ማስተካከል ትችላለህ። አሁን ይሄ ክሬቲቭ ሳይዱ ላይ ምናምን ያለው ነው። ሌሎች ሳይድ ላይ ያሉትን ኒንጃኛ ውስጥ ኤክስፒሪየንስ ያለው አላውቅም። አለሽ ኤክስፒሪየንስ የኢኮኖሚክስ ማርኬቲንግ ምናምን? አይቻቸዋል እነሱን ኮርሶች። ዲጂታል ማርኬቲንግ ውስጥ ነበር የሆነ ሰዓት አይቻቸው ነበር። አብዛኞቹ ተመሳሳይ ኮንቴንት ነው ያላቸው። ምንም የተለያየ እንትን የምታገኝበት ነገር የለም። ግን ምንድነው ይሄን ያህል እውቀት ይዝበታለሁ ሳይሆን ኦቨርቪውን ታገኝበታለክ አላለ የሆነ ነገር በውጭ አይተህ እንትን ከምትለው አትሊስት የሆነ አይነት ዴፊኒሽን ታገኝበታለህ። እና ከዛ በኋላ ግን ሞስትሊ በራስ ነው ኢንተርፕሬት የምታደርገው አብዛኛውን ነገር። ወይም ደግሞ እዛ ላይ ልክ እንዳልከው ነው ቅድም ላይ ኤዥያ ላይ ያለ እንትንና እዚህ ላይ ያለው እንደማይሰራው ሁሉ ወደ ራስ ለማምጣትና ለመተርጎም ትሞክራለህ። ግን ስቲል አይ ዶንት ቲንክ ዳትስ ኢናፍ አላለ የሆነን ሰው ልክ አንድ ስኪል ላይ ብቁ ሆንክ ስትል በዛ ስኪል ላይ ፍሉዌንት መሆን ብቻ አይደለም። በዛ ስራ ላይ አብረው የሚመጡትንም ነገሮች መቋቋም መቻልም ሊሆን ይችላል አላለ። ልክ እንዳለው ኮሚኒኬሽን ስኪል ከየትኛውም ስራ ጋር አብረው የሚሄድ ነገር ነው። ወይ ዲጂታል ማርኬተር ስትሆን ወይ ደግሞ ሌላ ግራፊክስ ዲዛይነር ስትሆን የሚያስፈልገ ኮሚኒኬሽን ስኪል የተለያየ ሊሆን ይችላል፣ አኮርዲንግ ቱ ዘ ፒፕል የምታገኛቸው ማለት ነው። ሊንጉም አለ፣ ላንጉጁ አንደርስታንድ ማድረግ። አዎ እነዛን ነገሮች አሉ። አሁን እነዚህ ኮርሶች በዛ ሁሉ መልኩ በቂ ብቁ ያደርጋሉ የሚለው ስቲል ኮስችነብል ነው አላለ። አይ ዶንት ቲንክ በዛ ሁሉ እኔ እንግዲህ ስካየኋቸው ድረስ በዛ ሁሉ መልኩ እንትን የሚል የለም። ፔድም ቢሆን አይ ዶንት ቲንክ ቢሆን ያን ያህል ኮሚኒኬሽን ስኪል ቢሰጥሽ አይኖርም። ኖ ኮሚኒኬሽን ስኪል ብቻ ሳይሆን ሌላ ኖርማሊ መጽሐፍ ላይ የተለቅ ዴፊኒሽን ኤግዛምፕልስ ምናምን ነገር ከሚለው ኢቨን ኢትዮጵያ ውስጥ ያለውን ኮርሶች ፔድ የተባለውን እንትን አገኘሁት። ምንደው ኖትቡካቸው መጽሐፋቸውም ማለት ነው። ስቲል እሱም እንደዛ ነው። ልክ እንደ ምንደው እንደ ኬጂ ቡክ ላይክ ኤግዛምፕል ብሎ እንደዚህ ብላንክ ብላንክ እንደዛ አይነት ነገር ነው አብዛኛው ያለው። አንዴ ዋቃ ነው ከሱ ኦንላይን ስለሚያስተምር የተሻለ ፐርስፔክቲቭ ይሰጠናል ብዬ ነው። አንተ ትቀልል እንዲ ኦንላይን ልታስገባ ነው ሰው? ሄሎ ታምር ነው። ሄሎ ላይቭ ነህ? ላይቭ ነህ? ላይቭ ነህ? ብዙ ነገር አታወራ ስማ። እንትን እያወራን ነበር ስለ ምንድን ነው ኦንላይን ኮርስ እና ኢምፐርሰን ሄዶ መማር። ሶ የአንተን ፐርስፔክቲቭ ፈልገን ነው ኦንላይን ስለምታስተምር ከተማሪዎችም አንጻር ከማስተማርም አንጻር ምንድን ነው ያለው ልዩነት? ኢዝ ኢት ዲፍረንት? አሁን ሰው ኦንላይን ሲማር የተሻለ ምንድን ነው የተሻለ ነገር ያገኛል ኢምፐርሰን ሄዶ ከሚማረው ወይም የኔ ሀሳብ ትንሽ ሊለይ ይችላል። ማለት ሰውየው ላይ ይወሰናል። ኦንላይን ተማረ ኢንፐርሰንም ተማረ አንደኛ ነገር በትክክል ለመማር ሰውየው እሱ ላይ ይወሰናል። ግን የኦንላይን ያለው ቻሌንጆች ኢንፐርሰን የሌለው ቻሌንጆች አሉ። ለምሳሌ አሁን ኦንላይን ስትማር አንድ you have to make sure that you have good internet. Like ብዙ ሰዎች ይሄን እንደ ኢምፖርታንት ነገር አያስቡትም፣ ግን አፍሪካ ውስጥ በጣም ቻሌንጅ ነው። አሪፍ ኢንተርኔት አግኝተህ ቁጭ ብለህ ምንም ሳይቆራረጥብህ ከመጀመሪያው እስከ መጨረሻው ተምረህ መጨረስ ኢንተርኔቱ ላይ በጣም ይወሰናል። አንድ ሁለተኛ ደግሞ ኦንላይን ያለው ቻሌንጅ ራስን በራስ ነው እንትን የምትለው። ማለት ኖ ዋን ኢዝ ጎይንግ ቱ ቤቢ ዩ። ሰውየው ኦንላይንም እያስተማረ ይሁን የተቀዳም ነገር እያየክ ይሁን ላይክ ከዚህ በፊት ተቀርቶ የተላለፈ ቪዲዮ እያየህም ሆነ ወይም ላይቭም እየተማርከውን ካልሆንክ የሚያስተምረው ሰው ሁሉም ክፍል ውስጥ ያለውን ሰው ወይም ደግሞ እዛ ሚቲንግ ላይ ያለውን ሰው አቴንሽን መስጠት አይችልም። ከራሴ ኤክስፒሪየንስ ማለት ነው። ለምሳሌ አሁን እንበል ጉግል ሚት ላይ 50 ወይ 60 ሰው አለ እንበል ራይት። አንድ ሁሉም ሰው ካሜራውን ስለማያበራ ዩ ዶንት ኖ ሁስ ፎሎዊንግ ኦር ኖት። ቤዚክሊ እንደ አስተማሪ ዩር ጀስት ቶኪንግ ቱ ዘ ሩም።
class ውስጥ ስትሆን you get feedback from students like ፊታቸው ላይ confusion ለታይት ይችላል አንዳንድ ተማሪዎች attention እየሰጡ ያልሰጡ መሆኑን መከታተል ይችላል online ስትሆን ግን you're just believing that they are paying attention and you're just doing your job so attention must at me ፈልክ ተማሪ they have to do that they are in an external የሆነ ገፋፊነት so yeah disadvantage አለ ግን at the same time ደግሞ advantageም አለ you can አንደኛ በፈለከው ሰዓት መማር ትችላለህ ከየትም ቦታ ሆነ መማር ትችላለህ ቀርተ ማስቀመጥ ትችላለህ ትምርቱን like you know record screen record ያረከ ወይ ደግሞ በሌላ external to record ያረከ ማስቀመጥ ትችላለህ so it has advantages and disadvantages now all it comes down to is so yo okay ምን አይነት ካራክተር ነው ያለኝ እንደ ተማሪ አንደኛ disciplined ነኝ ወይ ሁለተኛ consistent ነኝ ወይ ሶስተኛ ደግሞ ኤክስትራ ነገሮችን ሰው አቴንሽን ሳይሰጠኝ ራሴን በራሴ እንትን ማድረግ ይችላለሁ ወይ ለምሳሌ አሁን ኤክስትራ ሪሶርሶችን ከክላስ ጨርስ ሄደ ማንበብ ሊሆን ይችላል ምናምን እነዚህ የመሳሰሉ ስለዚህ ኦንላይን ኮርስ የማይሰጥ ነገር እነዚህ ኤክስትራ ፑሽ ድሮ አሁን ክላስ እንሄድ ሁሉም ሰው ተያይዞ ክላስ ይሄዳል you know dorm ust atqemetem manan aun gin is just a notification if you decide to ignore the notification that the class is done you know as I think it depends on the person for me yetinyo ishalal alken ani personally I prefer in person why from experience I prefer in person because andenya it's more close I fit la fit no te tayo very artificial sitastamer online it's very artificial you don't get the feedback you need as a teacher from the students and natamarichum demo they're not encouraged to interact with you online kona endezi aw tiyake la metayek buzu aynasasum participate la marak buzu aynasasum and naramo since there is that barrier you don't see them አንዳንዴ ድምፅህን ቀንሰው ሌላ ነገር እየሰሩ ሊሆን ይችላል ገባ ኢን ፐርሰን ሲሆን ግን ዩ ቢ ኤብል ቱ ፔይ አቴንሽን ቱ ኢች ስቱደንት ኤንድ ሊስን ቱ ዴር ኒድስ ኤንድ ቢ ኤብል ቱ ኬተር ቱ ዳት ኒድ አንደኛ ነገር እሱ ነው ሁለተኛ ነገር ደግሞ ዩ ሃቭ ሞር ቱልስ ኢን ፐርሰን ስትሆን እየጻፍክ ማስረዳት ትችላለህ ኦንላይን ስትሆን ዩ ሃቭ ቱ ዩ ጀስት ሼር ዩር ስክሪን ኤንድ ዳትስ ኢት ያ in person stone you can use different types of tools classes available you know free mohon lot yamata classwork with set as immediately so I think ka internet issue got as on africa especially online mastermind kaban no internet in all stable salalo na abzanyo botosh la aun anta mitseto direct yaw ye traditional in person yeneberon teaching online metto no what about YouTube ላይ ያሉ ፍሪ ኮርሶች ምናምን? እነሱ actually equip ያደርጉሃል በስኪል? Yes. ስኪሉን ይሰጡሃል? Yes. ግን እኛው ግን በጣም like ትልቅ የአስትሪክስ አርጌ ነው አጠገቡ እንደዛ ማለት። Of course ስኪሉን ይሰጡሃል። እኔ አሁን ለምሳሌ ጊታር የተለማመድኩት በብዛት ቱቶሪያል እያየሁ ነው። Right? So skill magnet kefelak getting on tutorial skill magnet chilala it doesn't even matter what you're trying to learn kwankwam litmat chilala normal spanish na tutorial yai gen anta min ayna sona milo no kapa consistently yetemelesk yan nega practice lamarek fikadenya na way huletenya minim gotgwach na qasqash saynore can you do that like kapa lemsale on kan bekan enal gize tutorial le tutorialu gize setallo kan how many hal gitenya na that you will be able to do that do you have the discipline how about lemisali ahun in person sitmar kasoga communicate tadergalet inde tamari una kasabko tamariuch irsibersim communicate yaregalu qedem indalko customer uga communicate yadergalu lemisali aw marketing or sales course online bitwust ምንድነው ሎጂኩን ምናምን ልታቅ ትችላለ እንት ማለት ይሄ ነው እንደዚህ ሲሆን እንደዚህ አድርግ ምናምን የሚል ግን አዘ ኢንድ ኦፍ ዘ ዴ ምትሰራው ከሰው ጋር ከሆነ እንደሰው ያንን ለዛ ስኪል ብቁ ያደርጋል ወይ ማውቀ ብቻ ብቁ ነው ብያል አስም ስለሆነ ነገር ዩ نو ዳስ ትሩ
ሙሉ ከአንተ ጋር አስማማለሁ 100%። ስንማር ሂውመን ኤሌመንቱም በጣም ኢምፖርታንት ገባ። ጓደኞች ሞቲቬት ያደርገዋል፣ አሳይመንቶች ዴድላይኖች ሞቲቬት ያደርገዋል። እነዚህ ነገሮች ሁሉ ኢምፖርታንት። ግን አንተ አሁን የምር ለመማር ፍላጎቱ ካለ እና ሰልፍ ሞቲቬትድ ከሆንክ you can find these connections online also above etalayu forum och allu lemsalyan discord lai yet sinta ina community allu beye mitmaro naga gaba there is a marketing community, there is a programming community, nazi lelos forum och lai bitid to discord in itself normal online forum och lai bitid there are so many forums that people can make meaningful connections on in regards to whatever they're learning or whatever they're trying to learn. ካንተ ብዙ ይጠይቃል። ላስት ቲንግ አሁን ወደ ኢንዲቪጁዋሉ ነው ብዙውን ሪስፖንሲቢሊቲ የሚያመጣው ገባ። ከዚህ በፊት ባይ ዲፎልት የነበሩ ነገሮች ዴይ ውል ኖ ሎንገር ቢ ባይ ዲፎልት። የራስን ስኬጁል ማኔጅመንት ታደርግ አይነት ሰው መሆን አለብህ። በወጣለ ስኬጁል አትንቀሳቀስ። ላይክ ኢን ትራዲሽናል ዩኒቨርሲቲ ስኬጁል ወጥቶ ይሰጣል፣ ዩ ጀስት ፎሎ ዳ ስኬጁል። ግን አሁን በራስ የምትማር ከሆነ you have to schedule your own time. ለቲዮሪ ጊዜ መስጠት አለብህ፣ ለእረፍት ጊዜ መስጠት አለብህ, all of these things. ፕሮሞች ምናምን ጆይን የምታደርግ ከሆነ ደግሞ you still have to do those things on your own. ማንም ቦትቶ ትናያረግ። Thank you. እናመሰግናለን ከሩዋንዳ ላደረስከን የስልክ መረጃ። በቃ በኋላ አውኮ ዩ ሌተር ቻው። አታስብ አታስብ፣ ይገባል። ቴንክ ዩ ማን ቻው። ካስተማሪ ሳይድ ያለውን አይ ቲንክ በደንብ ክሊር አፕ አድርጎልናል። በቃ እንደዛ አላሰብኩትም ነበር ታውቃለህ። ለአስተማሪውም ለውጥ የሚፈጥራል መሰለኝም ነበር። እንዶ ስኪል ራሱ ቢኖርህ እንዶ ብቁ የሆነ አስተማሪ ራሱ ብትሆን ከተማሪ ጋር ያለ ሪሌሽንሺፕ አፌክትድ ይሆናልና ለት ናይስ ፐርስፔክቲቭ። ግን እሱ ካንሳው እንዳሳብ ላይክ ሙሉ በሙሉ የተማሪዎቹ እንትን ሪስፖንሲቢሊቲ ነው ያለው ማለት ነው። ምን ያህሎቻችን ላይክ የምንማረው በግድ እንደዚህ በሰው ተደግፈን እንደሆነ ያሳያል። አላለለ ልማር ብለ ተቀምጣ ለከለ ራስ ያስፈልገኛል ብለ ራስን ገስ ተመቀመጥ ካልቻልክና ለዛ ታይም ዴዲኬት ማድረግ ካልቻልክ ላይክ አርቲፊሻል የሆኑ ነገሮች የሚያስፈልጉ ከሆነ ትሩሊ ያንን ነገር አትፈልገውም ማለት ነው። ኢቨን ዶ ብትፈልገው ራሱ አክቹሊ ታይሙን ላይክ ይሄ ኤክስተርናል እንትን መፈለግ የሚያነቃቃ ነገር መፈለግ ኢዝ ኦልሶ አይ ቲንክ ትምህርቱን ብታገኘው ራሱ ወደ ስራ ዘርፍ ወይ ወደ ሌላ ዘርፍ ስትሄድ ደካማ ጎንህ የሚሆነው ሳይድሱ ይመስለኛል። ወይም ደግሞ ኮርሶቹን ላይክ የሆነ ትንሽ እንድንነቃ ዝቅ እንድናረጋቸው ራሱ ከሚያደርገን ሳይድ አንዱ እሱ ይመስለኛል። አላለ ላይክ አሳይመንት ወይ ዴድላይን ወይ የሆነ ነገር ፑሽ አርግ ያደረገህ ከሆነ ፍታት ላይክ የሆነ ኮንሲኩዌንስ ካለው ብቻ ከሆነ እየተማርክ ያለኸው ዘን አይ ገስ ኮርሱ ሜን ፖይንቱን አልፈዋል ማለት ነው። እንትን የምትለውን ነገር አዎ ፍላጎት የሚለው ነገር ጋር በጣም ከባዱ ፓርት እኔ አሁን ብዙ ነገር ነበር የምፈልገው አልገባም። ካምፓስ እያለ በቃ ዲጂታል ማርኬቲንግ ኮርስ ጀምራለሁ፣ ሳምቲንግ የሆነ ብሎክቼን ኮርስ ጀምራለሁ፣ ስማርት ኮንትራክት ኮርስ ጀምራለሁ። በቃ ሁሉንም መጀመር ነው። ግን አንድ ሳምንት ሁለት ሳምንት ታዩና ኮርሱ የሆነ ቶሎ የመውጣት ነገር አለ። በነጻ ስለሆነ ነው የሁሉ አፕን እያደረገው ገብተዋል። ካልሆነ ግን አይ ዶንት ቲንክ አይ ካን ኢንሮል ኢንቱ የሆነ አስር የተለያዩ ኮርሶች እኩል መጀመር እችላለሁ ብዬ አላምንም። ግን ፍላጎት ሲኖርህ አንዳንዴ ፍላጎትን እንዴት ነው ማኔጅ የምታደርገው? አንተ ከአሁን ከጠቀስኩ ኮርሶች በሙሉ ብሎክቼን እና ስማርት ኮንትራክቶች ነው የጨረስኩት። ሌሎቹ እንዳለ አሁን ኮርሴ ላይን ገብተ ብታየው እንዳለ ፔንዲንግ ላይ ናቸው በጣም ብዙ ኮርሶች። እና መፈለግ ብቻ በቂ ነው ብዬ አላምንም። የሆነ ኮርስ ስለፈለግክ እና ፈልገህ ማግኘት ስለቻልክ ብቻ አንተ ኮሚትድ ትሆናለህ ብዬ አላምንም። ብዙ ነገር ልትፈልግ ትችላለህ። ቲንክ ኮሚትድ የሚያደርግህ ከኪስ ሲወጣ ነው። ዋቃ ካሉ አንድ ሀሳብ ደግሞ ምን ወሰድኩኝ፣ ከተማሪዎቹ ጋር ያለው ኮኔክሽን ኢት ወርዝ ኢት የፈለገ እንኳን ከፍለህ ተምረህ የምትፈልገው ነገር እንኳን ባታገኝ ነው። ለምሳሌ ያው ስለ ካሜራ ላውራን አሁንም ችግር የሆነ የካሜራ መሰል ሚሰል ምንድን ነው ኮርስ ውስጥ ገብተህ ከዛ አስተማሪው ምናምን አስተማረ ምናምን ከዛ የሆነ ከተማሪዎቹ ማለት የሆነ ሰው ካሜራ አለው ፎር ሹር
ገባ የሆነ ካሜራ ፈልጎ ነው የመጣው ያ ሊማር ነው የሆነ ካሜራ አለ ሶ ያ ኮኔክሽን ላንተ ይጥቀማል ኮሚኒቲ ገብቼ ከተቀመኝ ነገሮች አንዱ ምለው ኮኔክሽን ኔትወርክ በደንብ ማርሽ ጋር ኮኔክሽን ተፈጥራል ለምሳሌ ዲጂታል ማርኬቲንግ እንትን ካለ ተማሪዎቹን እዛው ሰብስበ የዲጂታል ማርኬቲንግ ኤጀንሲ ካምፓኒ ትከፍታለህ Yeah, I think ዋቃንትም ብሏል ኦንላይን ኮሚኒቲዎችም አሉ ሎካላይዝድ ከሆነ ለምሳሌ አንተ የገባህበት ትምህርት ቤት ኦንላይን ቢሆንና ኦንላይን የሆነ ቻት ብታደርጉበት ኦር ቴሌግራም ግሩፕ ዲስኮርድ ቢኖራችሁ ያንን ኮኔክሽን ማምጣት የሚከብድ አይመስለኝም ግን ሊያቀለው ይችላል ኢንፐርሰን መሆኑ በጣም ቀላል ያደርጓል እስ ምን ያህል ሰው ግን ታውቃለህ አንተ ፎረም ላይ ፓርቲሲፔት የሚያደርግ እንትን አላለም ዝቃር አረጋግጠም ባላንስ አድ አይደለም ወደዚህ ተጣሟል ተጣሟል አዎ አላቋርጥ ኦንላይን አያ ያቺን ፓርት ለኔ ተማርከው ኤኒዌይስ ምን ይያልክ ነበር እንጃ አስጠፋችሁኝ ቀልብ እየቀለዳችሁ ወይ አዎ ያው ፍላጎት ብዙ ነገር ስለምትፈልገ እኔ ከፍሪ ፍሪውን ነው እየተቃወምኩ ያለሁት ገባ ኢቭን ፎረም ውስጥም ራሱ ብትገባ አይሁን ኮርሴራው የራሱ ፎረሞች አሉ በጣም ብዙ ቦታ ኢቭን ልክ ብዙ ሌሎች ኮሚኒቲ ሬዲት ላይ የራሱ እነዛን ኮሚኒቲዎች ጆይን ማድረግ ይችላል ያ ፍሪ ኮነ ኮሚትመንት በጣም ከባድ አይሁን ዲስኮርድ ገብቻለሁ የስቬልት የሪአክት ኮሚኒቲዎች ባለፈው ገብቼ ነበር ያለ ሜቢ 6 ማንስ ምናምን በፊት ገብቻለሁ ከም ዲስኮርድ አይገባህበት ሪዝንም ማተር ያደርጋል አይ እሷ ግን ቀደም ያነሳችሁ ሐሳብ እንደዚህ አርቲፊሻል እንትኖች የሚያስፈልጉ ከሆነ ላልሹ አንዳንዴ ሊያስፈልግ ይችላል ምክንያቱም አሁን ዳግም እንዳሉ ብዙ ፍላጎት ሊኖርሽ ይችላል ግን አርቲፊሻሎች ተብሎ የተጠቀሱት ነገሮች ቢያስገድዱሽ ኖሮ ፕሮባብሊ ጨርሰው ነበር አሁን ግድ በየቀኑ መገኘት አለበት ካልተገኘ የሆነ ኮንሲኩዌንስ አለ ወይ የሆነ ነገር አለ ቢባል at least አንዱን ኮርስ ወይ ሁለቱን በትክክል ይጨርስ ነበር አሁን ግን ኢቨን በትፈልጊም ፍላጎት ነው እንጂ ሪሊ ምንም አፕላይ የምታርጊበት ሪዝን የለም አሁን በፍላጎት ደረጃ ካሰብሽ ግን ደሞ አንዳንድ ሰው ደሞ በቃ መማር አለ ልክ እንደናት ያው በቃ እኔ ምን ፈልገው ካሜራ ላይ ኤዲቲንግ ላይ ነው መስራት ብለ ከተነሳ ራስን ማስገደድ መቻሉ ትልቅ ነገር ነው ያለ እነሱ ነገሮች ነው ፍላጎት ካለህኮ ምንድነው ሲጀምር አሁን እንደዚህ አይነት ኮርሶችን ለመውሰድ ምደርስበት እድሜ አለ አይደል ላይክ አምስተኛ ክፍል ምናምን ሆነ አይደለም እንደዚህ አይነት ኮርሶችን ኮሚት የምታረገው የሆነ አይነት እድሜ ላይ አለ አሚል ትሁን ትችላለህ ግን ያኔ እንኳን ቤተሰብ በግድ ያስገባል ችግር የለውም እዚህኛው ላይ ግን የራስህ ነው አይደል ያስፈልገኛል ብለህ ነው ፍላጎቱ ብቻ ሳይሆን ያነ ነገር በሆነ መልኩ ይጠቅማል አንተ እነዛን ኮርሶች ስትጀምር ምንድነው ሐሳብ በሆነ መልኩ ቢልድ ያረጋል ብለህ ነው ይጠቅመኛል እንትን አውትሶርስ ላደርገው ብቻ የሆነ ነገር አስበህ ነው አይደለ ሶ ለዛ ላይ ምን ያህል ኮሚትድ ነህ ለፍላጎትህ አስፈላጊነቱ አይደለ ያስፈልገኛል ማለት ላይ ምን ያህል እርግጠኛ ነህ እንደሚያስፈልግ ምን ያህል ልትሄድለት ምን ያህል መንገድ ልትራመድለት ነው የትኛው ይቀድማል ተጨርብረሽም ልትገቢ ትችያለሽ እሱ ነው በቃ ትልቅ ሰው መሆን ማለት እኮ ሪስፖንሲብል ሆንክ ለኔ ይሄኛው ያስፈልገኛል ብለህ መምረጥ ደረጃ ላይ ደረስክ ማለት እኮ እነሱ ማገናዘብ ነው አይደለ ላይክ ናኔ ንግባ የሆነ ኮርስ ላልኩ ተከትለኝ መምጣት አይደለም አክቹሊ ቁጭ ላይ ይሄኛው ለስራዬ ጋር አሁን ከመሰራው ጋር ወይ ወደፊት ጆይን ላረጋው ከመፈልገው ጋር በመልኩ ሊያግዘኝ ይችላል አይደለ ፍሪ የሆኑትም ጥሩነታቸው ምንድነው ምን ያህል ኮርስ ለወደዶች አለ ምን ያህል ለኔ ሊጠቅመኝ የሚችል ሚሎን ኦቨርቪው ታይበታለክ ናይስ ከዛ ባለፈ ደግሞ ሞር ዲፕሊ መግባት ከፈለክ ሜቢ ልትከፍል ትችላለክ ምናምን ነገር ላይክ ፍላጎት በሚለው እንትን የገለጽኩበት በዛ ኮንሴፕት ነው አለ አይደል ምን ያህል ለኔ ሊገነባኝ ይችላል ምን ያህል ስራዬ ሊያሳምርልኝ ይችላል ከዛ በኋላ ግን ለዛ ነገር ኮሚትድ መሆን እጥጥ ስናታን ኤክስኪውዝ በቃ አለ አይደል አልቻልኩትም ወይ ጊዜ የለኝም ምናምን ነገር ኦፍኮርስ ጊዜ ማይኖረንም ራሳችን ጊዜው ሜክ እናረጋለን ነው ለምንም ነገር ካሰብነው ጊዜ አይኖረንም ግን ራስ ለዛ ነገር ያስፈልጋል አይ ኒድ ዲስ ቲንግ ብለክ ቦታ ተሰጠዋለህ ነው አንዳንዴ ኦንላይን መሆንም ደግሞ ጥሩ ነው አላለ ጊዜ መስጠትህን ሰበብ ታሳጣለታለህ ሲዘንብ ምናምን አልወጣም የምትለውን ነገር እሱ ያሳጣላል ቁጭ በለህ ከኢንተርኔት ምናምን መቋረጥ ውጭ እናሱኞቹ እንትን በጋ ላልማር ነው አይዘንብም እንደዚ አይነት እንትኖችን ይመጣል ነው በአርቲፊሻል እንትን መባሉም የስ ሳምታይምስ ሰው ነንና የሆነ በጭሩ የምንወድቅበት ሞመንቶች ይመጣሉ ለዛ ላይ ሊያስፈልገን ይችላል ግን የሆነ some point in life derse if you're still looking for those artificial things to pull you like better klengaw menged
then I think መጀመሪያ self development ላይ እንስራ before we go to like እንደዛ አይነት self development course የሚሰጡ አሉ። እሱ ግን ነው ማርቻ እሱ መጀመሪያ ተማሩ እሱን ኦንላይን ነው ኢምፐርሰን ሄደን ምንማረው ቢለው ትልቅ ጥያቄ ነው። ግን ተጨርብራችሁ course ገብታችሁ አታውቁም? እኔ አሁን አንድ በፊት አሁን እንኳን ጊዜም የለኝም አዲስ course ለመማር። ግን ካምፓስ ይያለው ማለት ነው በቃ ወነ ትዊተር ላይ ምናምን ዞር ዞር እያልኩ እያለ በስማም አልገባችሁም ብሎክቼን ከተማራችሁ በቃ ላይፍ በረገደ ነው በቃ እኔ መጨረሻ ድረስ ነው የምትሄደው ነው እኔ ምን ሰርች እንደሆነ ብር እንዳገኘው ላሳይልና ምናምን በቃ ይዘረዝርላልና ዋው ትላለ በቃ ምን ማር ያለብኝ ነው ጉግል አናሊቲክስ ቱል ነው በቃ ከዚህ በኋላ ስለነ ስነሳል በቃ እነ ነገር ኤክስፐርት ሎን ነው ዩ ዶንት ኢቭን ኖ ምን እንደሆነ ያልና በጣም በጣም ብዙ ጊዜ እንደዚህ አይነት ነገሮችን ሳላ ነበር በጣም ብዙ ዩቲዩብ ኮርሶችን መጀመር የነበረው በዛ ነው። የሆነ ሰው የሆነ ስኪል ሴት ሲያሳይ ታየውና ኢቭን ወይ ዝም ብሎ ቲክቶክ ቪዲዮ ወይ ኢንስታግራም ቪዲዮ ኤዲት ያደርግ ታየውና ይሄ ትሪክ ምንድነው እስቲ ይሄን ለማር ብለ ትገባለህ እናም እና ይሄ ነገር ገብተ ኮርሱ ጋር ብዙ ጊዜ የሚያቀጠኝ ኮርሱን ጀምራውና በጣም በጣም ቦሪንግ ነው የሚሆነው ላይክ እዛ ፒች ከተደረገልኝ መጀመሪያ ፒች ከተደረገልኝ ሐሳብ አለ አይደል ይሄ በጣም በቃ አሜዚንግ ስኪል ሴት ይኖርሃል እሱ they don't tell you እነሱ ምን ያህል ካንተ ሩቅ እንደሆኑ ማለት ነው በዛ ስኪል ሴት ምን ያህል ሩቅ እንደሆኑ ያንን ለማድረግና ገብተህ የሚሰጡህ ነገር በጣም ስቴፕ ባይ ስቴፕ ስለሆነ ቶሎ የመሰላቸት እና የመውጣት ፕሮባቢሊቲ ይጨምር ያነሳው እስካ ምን ይደረጋልን ስትል ምናልባት ኢምፐርሰን ቢሆን ሞር ቶሎ ያንን ነገር የማወቅ እንትን ይኖርሃል ለምሳሌ ኢቭን ኢንተረስትድ እንደ የተነገረ አድቨርታይዝመንቱ አለ ከዛ ገብተሽ ምታገኙ አለ ስለዚህ ኢምፐርሰን ሄደሽ ብትማሪ ምናልባት ከዚህ በፊት የተማሩ ተማሪዎች ሊመጡ ይችላሉ ቴስቲሞኒ ያለ መስጠት ለምስክርነት ምናምን እዚህ ተምሪ እንደዚህ ሆኛለሁ እንደዚህ ሆኗል ምናምን ብለው ያን ያንን ነገር ለማግኘት አያቀልልም ከኦንላይን ወተሻለ ፔድ ሆነ ፍሪ ማለት ወደዚህ ማተር አሚን ዴር አር ስቲል ላይክ እንደዚህ አይነት ካምፓኒዎች ላይክ ስካም ሲያደርጉ ይነበሩት ባካል ኦፊስ ሬንት አድርገው ምናምን ነገር በደም ፉሏን ፋፈሽ ተርጉ ፍለም ይለለ እንደዛ አድርገው እንትን የሚያርጉ አይ ቲንክ ሰውን እስከማረክ ከፈለክ ዳዝንት ማተር ኦንላይን ሆነ ኢን ፐርሰን ዶም ኢን ፐርሰን ሰው ምንድነው ላይክ አይበለጠ ታማኝነት ይኖራል ብሎ ያስቦ ይሄዳል ከዛ አይ ቲንክ በዛ ነው ዳት ሰው ዴጌት ዩ አለ አይደለ አስቀምጥ ዶም የተሻለ ያጋል የበለጠ ተሽ ዶም ኢን ፐርሰን ስለሆነ በእኛ ነው እንትን ፕሮቫይድ የምናረገው ነው ብሎ አይ ሪሜምበር 8500 ምናምን ሳይን አፕ አስደርገው ብዙ ሰዎችን ከዛ ኦፊሳቸው የተከራዩት ወዝ ላይክ ፎር ላይክ ለሁለት ወር ዘጋግቶ ሄዱ። በቃ ምንድ ነበር የሚያስተምሩት? ኤዲቲንግ ቪዲዮ ኤዲቲንግ ነበር። ወይኔ ዘጋግቶ ላይክ ሄዱ። ታፍ ነው። That is mad. በጣም ስለ የተሻለ ምንድን ነው እንደዚህ ቬተድ የሆነ ኢንስትራክተር ወይም ደግሞ ትክክለኛውን ሰው ካላገኘሽ ኢምፐርሰኑን መማሩ ያን ያለውጥ የሚፈጥር አይመስለኝም at this point. ስለዚህ ተጨርብረ የምትገባበት ፕሮባቢሊቲ አለ ማለት እኮ ነው ለዛ ኮርስ ኦብቪስሊ አለ ሰዓት ፈልግ አለ ኖ ፈልገም ልትጨረበር ትችላለህ ለምሳሌ አንተ በጣም ማስተዋቂያው ላይ በጣም ተሰርቶ ምናምን አሁን ይቅድም ያነሳ ነው ልጅ አለ አይደል ማስተዋቂያው ጥሩ አይደለም ብለን ማስተዋቂያውን ደግሞ በደንብ ሰው ከፍሎ አሰርተው አሳምረው ሰርተው ስትሄድ የሚያስተምር አስተማሪ እንትን አይደለም ከዚህ በፊት ለምሳሌ የጠራ ነው ጌስት ነበር ስሙ ሜንሽን ማድረግ አልፈልግም ግን እሱ ገና ተማሪ ያለ ሌላ ሰው ያስተማረ ነበር የስራ ልምድ ሳይኖረው ማለት አምናሴን ብቁ አይደለም ብቁ ነው ልል ሳይሆን አንድ አንዴ ስራው ስገብተ ስራ መስራት መቻለ ተማሪ ሆነ ጎበዝ ስለሆንክ ማስተማር ትችላለህ ማለት አይደለም እና እንደዚህ አይነት ብዙ የሚያስተምሩ ሰዎች አሉ እና ትንሽ እንትን ይፈጥራል ሳይማሩ ያስተማሩ ነው ወገኖቻችን አዎ ለቤተሰብ ብቻ ነው የሚሰራው እንጂ እንትና አይመስለኝም በእነሱ ብቁም ሌላው ደግሞ ምንድነው እኔ እንደ ሀሳብ እንትን ማለት ፈልገው የሆነ ነገር ፓሽን ይፈልጋል ብዬ አምናለሁ በስማ በጣም ፓሽን ይፈልጋል የሆነ ነገር ለማድረግ አሁን ለምሳሌ ኮዲንግ እናንተ ፓሽን ይፈልጋል ብዬ አስባለሁ አዎ ፍርስትሬት የሆነ ሰዓት ላይ ለምሳሌ ኤዲቲንግ ተምር የሆነ ሰዓት ላይ ኤዲት ያረክ ኤቭሪቲንግ ስራ አግኝተ ምናምን ብሩ ያው ሞቲቬት ያደርጋል ኦብቪስሊ ግን በቃ ያስጠላል በቃ ያስጠላል ኪቦርድ መንካት ማውዝ መንካት በቃ የሆነ ሰዓት ላይ ያስጠላል ያንን አይነግሩም ሲያስተምሩ ኤግዛክት ቪዲዮ ኤዲቲንግ በጣም ነው የሚያስጠላው ግን ደግሞ ፓሽን ይፈልጋል ምናምን ብለው አይነግሩም ገባ እሱ ስራሱ ጉድረታል ኮርሱ መሸጥ አለበት ወይ ደብራል ካሉማ አዎ እንደዛ ነው እኔ ሁሉም ስራ አለ እኔ ሪስፖንሲቢሊቲ ቆ አይደለም ግን ያንን መናገር ምን እንደይሚ አይደለም እኔ ሰው እኔ አሁን የሆነ ኮርስ ባስተምር
ፓሽን ያስፈልጋል ምናምን ብዬ ሌላ ላይፍ ሌሰን አልሰጠም። ኮርስ ልትማር ነው የመጣው? ኮርስ ልትማር የመጣው እኔ ግዴታ አንተ ማስተማር ባላለለ በሚቃቀ አይደል? ሌላ ኮርስ አለ ለሱ ከፈለክ እሱንም ይልቦ ይችላል። እንጂ አይ ቲንክ እንትን ነው እንደ ተማሪ ደግሞ ሁሉንም ነገር ወይ ኢንስቲትዩሽኑ ላይ ወይ አስተማሪዎች ላይ ብሌም ማድረግ እንፈልጋለን አላለለ? ኦነስትሊ የሆነ ቦታ ላይ ጊዜ እና ገንዘብ ልታባክን እየሄድክ ፓሽን እንደሚያስፈልገው አልነገሩኝም ማለት ኖ የሆነ ነገር ፈልገህበት ነው የምትሄደው፣ የሆነ አውትካም ለማግኘት ነው የምትሄደው። ሶ ፓሽን ላይኖር ይችላል አላለ? እያንዳንዱ ነገር ለማድረግ ፓሽን ላያስፈልግህ ይችላል። ሳምታይምስ የሆነ እውቀቱ ያስፈልገኛል ብለህ የምትሄድ ትችላል። ለስራው ብለሽ ጥሩ ገንዘብ ይከፍላል ብለህ የምትሄድ ትችላለህ። ዳዝ ማተር እንትን ግዴታ ትሩ አክቹዋሊ ፍቅሩ ወይም ፓሽኑ ላይኖር ይገባል ብዬ አላስብም። ግን እነሱ ያንቁኝና ወደ ትክክለኛው መንገድ ይውሰዱኝ ማለት ደግሞ ኢዝ ጀስት አናዘር ቲንግ አላለ? ለራሳችን አንዳንዴ አካውንታብሊቲ መውሰድ ላንፈልግ እንችላለን። ኤቭሪ ታይም የሆነ ሮንግ ተርን በወሰድን ቁጥር ዳግም ሜድ ሚዱ ዲስ ከዛ የሆነ ነገር ሲሆን ብሩክ እንደዚህ አርጊ ስላለኝ ነው። ኢትስ ኢዚ ግን አት ሳም ፖይንት it's a like lazy on excuse yonal all adalle nezi sewoch sirachaw yanen short course provide mareg naw all adalle biqu lihonum laihonum ichilallu yanne demo lela akallo maragaget yallebet yenessun biqat nam neger inya aiten ihi neger len yona int value hiwoti lai add yaregal sirai lai ani nante ga zari sisara yona neger add ind yaregilign ichilal biyi masewon yona course merichi beza beza melku yemegwaz intentional yihone mindo ኑሮ መኖር ደግሞ የኔ ሪስፖንሲቢሊቲ ነው። የሚያጣራ ሰው ግን አለ? ምን ብሎ አሁን ይሄ ሰው ብቁ? አሁን በጣም ብዙ ሾርት ኮርሶች አሉ አይደለ? አይ ፊል ላይክ እኔም ተነስቼ አሁን ነገ እንትን ማስተማር ይችላል ወር ፕሮግራም ብዙ ጊዜ አስበን ነበር። አው እኮ አሁን አብዛኛው ሰው እንደዛ ይመስለኛል። ተነስቶ ኮርስ እናስተምራለን ሲል የሚያጣራ ሰው አለ? ይሄ ሰው ስኪል አለው የማስተማር አቅም አለው ብቃት አለው ብሎ የሚያጣራ ሰው አለ? አፓርት ፍሮም ኤዱኬሽን ሞራሊቲ ውስጥ አለ? እነዛን ሾርት ኮርሶች የሚሰጡት አሁን አንዳንድ ጊዜ በተለይ ብዙ ሀገር የድሮፕ ሺፒንግ ኮርስ ምናምን የትዬ ሌላ ሀገር ነው ያሉ እና በድሮፕ ሺፒንግ የሆነ ያህል ሚሊዮን ብር ሰርቻለሁ ምን ምናምን ዶላር ሰርቻለሁ ና ይሉና ከዛ ዋና ኢንካማቸው ሲታይ ምንድን ነው? ኮርስ መሸጥ ነው። አሁን ይሄ እንዴት ነው ለማለት ኃላፊነቱን ለእንትኑ ሰጠ ነው ኦብቪየስሊ ግን at the same time demo yenessus moral dilemma andit no manem check miyaragacho so yellem honestly genzeb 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 ya allo ya awra bekasu no so about money money ya genzeb miyasara kohone ya individually nessu no responsible mareg michilu course miyisetwo so okay biqune mastamar ichilallo tru neger maschebet ichilallo kezi otto usun sayamen miyemir so lino ichilalla alle betam bizu so alle ya አሁን ስላወቅ ብቻ እኮ ማሳወቅ ትችላለህ ማለት አይደል? እንዴት አሁን ይሄ እነዚህ ላይክ ከኮርሶች በጣም ብዙ ካሉት ኮርሶች ውስጥ እነዚህን ፊልተር አውት ማድረግ ትልቅ ስራ ነው። ሌላ ስራ ነው። እንዳልኩኝ ስለዚህ ኦንላይን ቢቀርባችሁስ? እንደዛ ነው ማለት አትችልም። ባካለም ትጨረበራል። ባካ ነው መጨረበሩ ብቻ ሳይሆን ደግሞ at the same time disadvantage እንዳለ ሁሉ ደግሞ ብዙ እንት እንደሞ ጥቅም ደግሞ አለ። ስፔሻሊ ወደኛ ሀገር ኮንቴክስት እንት ስታመጣው ይሄን ያለው ቀጥ መንገር ላይ ያለ ነገር አለ አይደለም? ሶ ላይክ እነዚህ ትንሽ እንኳን ኢንሳይት ይሰጣሉ፣ የሆነ ኢንዱስትሪ ኢንሳይት ይሰጣሉ። ዲጂታል ማርኬቲንግ ወይ የሆነ ነገር ወይ ቪዲዮ ኤዲቲንግ ስትል at least ምን ማለት እንደሆነ ማወቅ መቻል ራሱ አንድ ነገር አለ አይደለ? ዕውቀትን የሆነ አቬለብል ቁጥር ፍሪ መሆኑ በሆነ መልኩ ያህል ለክ ለሰው አቅርቦታል፣ ወደ ውቀት ትንሽ አቅርቦታል። ምክንያቱም አንዳንዴ መንግስት ሁሉን ነገር ከጊዜው ጋር አዳፕት ያደርጉ ወደ ኤጁኬሽናል ሲስተም ምናምን ማስገባት ላይችሉ ይችላሉ ፎር ዋቴቨር ሪዝን። ግን እነዚህ ነገሮች ደግሞ በዚህ ሳይድ ያሉት ነገሮች ደግሞ ራስ ሲካውት ልታረጋቸው ትችላለህ። ከዛ በኋላ ፔድ ምናምን ወደሚለው ስቴፕ ሜድ ከፈለክ ታት ሶን ቱ ዩ ግን አት ሊስት ዩናይትድ ኢንዱስትሪ ኢንሳይት ይሰጣል። ዲናይ ልታረገው ማትችለው ነገር ማለት ነው። አት ሊስት ኦንላይን ፍሪ ኮርሶቹ መጀመሪያ አይተሽ ከዛ በኋላ ከፍሉ ለመማር መሞከር የተሻለ ነገር ነው። ምክንያቱም ኮንፈርሜሽንም ይሰጥሻለሁ ይሄ ሰው ትንሽ ነው ልጅም ካለሽ ብትሄጂበት ቦታ ለከን ቀደም ዳውሮት ማለት ነው። በራ ያ ምንድን ነው ቀደም ያለ ተምሬ ሄጂ አስተካክለ ከዛ በኋላ አስተካክለ you have some clue አዎ የሆነ clue ይኖራል ትክክለው አይደለም ይሄ ነው የምፈልገው አይደለም የሚሉን ለማጣራት ወደኛ ሀገር ኮንቴክስት ስንመጣ ግን ማለት አሁን እንደዚህ አይነት ሾርት ኮርስ ተብሎ የሚሰጡት ኮርሶች ይታወቃሉ አይደለ? ስኪል ሪሌትድ የሆኑ ናቸው እና ኤክሰፕት ፐርሰናል እንትን ዴቨሎፕመንት ካለው ውጪ ማለት አሁን እኛ ጋር ከሌሎቹ በተለየ አይቶ መንፈሳዊ ነው የማይጨበጥ የማይዳሰስ ነገር
በጣም ሊሚትድ የሆኑ ሰዎች ናቸው አለ ያኔ ሀል የበዛ ቢመስለንም አክቹዋል ኦፊስ እንትን ብለው ያዙን የተቀመጡ ሰዎች ሊሚትድ ናቸው አሁን እነሱም ባክግራውንድ ቼክ እንትን ማለት ምናምን እንደዛ እንደዛ ነገሮች ከባድ ናቸው ብዙ ሰው ነው ያለው ትንሽ አይደለም በጣም ትንሽ ነው የሚመስለው እንዴ only a few are out there like preach ያረጉ በስነ ስርዓት no i mean በስነ ስርዓት like እንደ ምንድነው full time the college ምናምን አድርገው የሚሉ ሊሆን ይችላል እንጂ አሁን ቲክቶክ ላይ ራሱ ብዙ ግራፊክ ዲዛይን እንግዲህ እዛ ስፔስ ላይ ስላለ ነው ሌላም ኤግዛምፕል መሆን ይችላል አላቅ ለሌሎቹ ምናልባት ለማርኬቲንግ ለሴልስ ምናምን አይ ዶንት ኖ ሌላ ስቴፕ ሊኖር ይችላል ለእንደዚህ አይነት ለሾርት ኮርሶች ምንድነው ስኪል ምንድነው ስኪል ክህሎት በቃ በትንሽ ጊዜ ክህሎት የምታዳብሪባቸው ነገሮች ግን በጣም ብዙ ነው ያሉት ፕሮግራሚንግ ኤዲቲንግ ምናምን ብቲ ማለት ነው እና እንደዚህ አይነት ነገሮች በጣም ብዙ ሰው ኢቭን ምንድነው እነሱ ራሳቸው ኤጀንሲ ሆነው የሌላ ሰውን ስራ እየሰሩ እዛ ራሳቸው ደግሞ የሚያስተምሩ ሰዎች አሉ። ለምሳሌ የሆነ ካምፓኒ ይኖራል ሜቢ ግራፊክስ ቪዲዮ የሚሰራ ይሆናል ከዛ ቪዲዮ ይሰሩና እነሱ ለሌላ ካምፓኒ ምናምን ይሰራሉ ቪዲዮ ከዛ ሰውም ያስተምራሉ ጥሩ ነገር ነው እንደዚህ የሚያደርጉ ሰዎች ሃንድ ዞን ኤክስፒሪየንስ ይኖራቸዋል አትሊስት ግን አንዳንዱ ደግሞ ተምሮ እንደወጣ የሚያስተምርም በጣም ብዙ ሰው ነው ያለው ማን ይከለክሏል አሁን እኔ 2200 ብር እየከፈላችሁ 2000 ቢሆን ይችላል እየከፈላችሁ ኑ ተማሩ ብል እና አክቹሊ ማርኬት ማድረግ ብትችይና በሆነ ዌይስ ያንን ሰው አክሰስ ማድረግ ብትችይ መማር የሚፈልገውን ሰው ምንም ሙቀቱ የሌለው ሰው የማይገባበት ምክንያት የለም ኦፍ ኮርስ አንደኛ ኢትስ ቺፐር ኮምፔርድ ቱ ከሌላ ከተላልቅ ኢንስቲትዩሽኖች ጋር ቺፐር ነው ምናምን ሁለተኛ አንዳንድ ኮርሶችም ደግሞ በተላልቅ ትምህርት ቤቶች ደረጃ ላይ ሰጡ የሚችሉበት ሴናሪዮ ብዙ ነው ሁሉንም ኮርስ ሃይር ሌቭል ኤዱኬሽን ላይ ወይም ዩኒቨርሲቲ ኮሌጅ ገብቼ ይማራለሁ ብሎ መጠበቅም ትክክል አይደለም። ያ ከዛ ሰርቲፊኬትስ አሁን ትላልቅ ወይም በሆነ ሌጂት የሆነ ቦታ ስትሄድ you have a certificate I'm not saying certificate ነው ወቀተ ያልኩ አይደለም የነሱን ህጋዊነት ያረጋግጣል ማለት ነው። አንቺም በቃ ሊጋሊ ዩር ሶፍትዌር ኢንጂነር ሚል ቴምፖ አለሽ ከዛ ለምን አምነው አለው ነው ግን ጨርሳለሁ ያወረቀት ቫልዩ አለው ለዚህ ማተር ቀወድርክም ጣልሃም አሁን ትላልቅ ኮርፖሬት መቀጠር ከፈለክ በቃ ይጠይቀሃል ዶክመንትን አንጣት ይባላል የተማርክበትን ዶክመንት አንጣት ይባላል አሁን ኢቢሲ መቀጠር ከፈለክ ነው ምናምን ግራፊክስ ዲዛይን ነው የተማርኩት ብትል ቋም ጋዜጠኝነት አልኩ እሱም ራሱ በፍሪ ኮርስ በፍሪ አዎ ግን የዛ ሰርቲፊኬት አሁን ያንን ሰርቲፊኬት ይዘህ ለምሳሌ አሁን አንድ ሰው ወይም እኛ ቻናል ላይ አድቨርታይዝ ያደረገው ልጅ እሱን ሰርቲፊኬት ቢሰጥህና አም ናት ዳንኪንግ ወንም አም ሶሪ ግን እሱ ሰርቲፊኬት ቢሰጥና ሌላ ስም ያለው ትምህርት ቤት ሰርቲፊኬት ቢሰጥህ እኩል አይደለም መስጠታችንም እንድትጀምር ላይክ ቫሊድ አይደለም ትምህርት ሚኒስትር ሪኮግናይዝ ያደረገው ሰርቲፊኬቱን ይሰራል አላንተ ኮሱን ነው ማለት እንደዛ ደግሞ ካላረክ ሌሎቹ እንዳለ የሚሰጡ ኢሪሌቨንት ነው ማለት ነው ምንም ሪሌቨንስ የለውም ዝም ብሎ ለሰው እንጂ ተመርቃልን ቀሱ ዝም ብሎ ወረቀቱ ምንም አይሰራለም ፎቶ ለመነሻ ካለው ነው ኦፍኮርስ ግን ደከውነ ትምህርት ሚኒስተር አረጋግጦታል ይሄ ትምህርት ቤት ደውነ ሳምሃው ቫሊድ ነው በዚህ ትምህርት ቤት የመጣ ሰርቲፊኬት ለክ ሊቭን ትምህርትን ሌላ ቦታ ሊቀጥል ብትል ቫሊድ ነው የሚለው ነገር it's some sort of safety in this matter regard instead of the manum so print argo mi set certificate ko al mosed mit chilo i think yesu value betam huge difference al even print argo mi set chalo ndig dita entin fekad indoro yigeba online manit chalo online cert no no online town is the address of like office zone ndig dita no nus malat se skal te azu des chilalo of course tmert fit monus ka what ነስካል ያዝረስ ይችላል ጥቂትም ስለሆኑ ከየት ቤት እንደመጡ ይታወቃል ገባ ይታወቁትማ ይታወቃሉ ግን ያውራኛል ከዚህ አሪፍ ናቸው ምናምን አዎ ግን እነሱም ይታወቁት ናቸው አሁን እኮ ያውራን ያለ ነው በጣም ማሲቭሊ በብዛት ላሉት ነው የሆነ አብዛኞቹ የላቸውም ማለት ነው ኤክዛክት የላቸው ስለዚህ ከባር ነው ከነሱ ጋር ኮሚኒቲ ማድረግ ከነ ሪስኪም ነው ላይ ኡቀቱን ልታገኙት ይችላል ሜቢ ኡቀት ቤዝድ ብቻ ሆነ አንዳንድ ፊልዶች አሉ ለምሳሌ ኮምፒውተር ሳይንስ ኦር ኮዲንግ ሆነ ኢቭን ቪዲዮ ኤዲቲንግ ምናምን ኮር ወይም ግራፊክስ ዲዛይኒንግ ሆነ you can just do it na baka ብዙ ሰዎችም አሉ ሶሻል ሚዲያ ላይ አሁን አንቺ አንድም አልክልሽም ያለሽ ሰው ያለ በጣም የሚፈራ አይደለ
ይመቸው ግን ደግሞ በነጻ በየሳም በየቀኑ ፖስት ያደረገ ቆይቶ በጣም ጥሩ ጥሩ ቪዲዮዎች ፕሮዲዩስ አድርጎ ከዛ በኋላ ስራ ላይ እንደሚያደርጉ ሰዎች አሉ። ዝም ብሎ ከቲክቶክ ላይ ኮንታክት አድርጓቸው እባክህ የኔንም ቪዲዮ ኤዲት አድርግልኝ የተባሉ ማለት ነው። እንደዚህ አይነት ስኪል ሴቶች ያላችሁ ሰርቲፊኬቱ ኖራል ኖለ ኖባዲ ኬርስ። አው ማሳየት ከቻልከማ ማን ስኪሉ ማሳየት ከቻልከ እኔ ጊታብ ሪፖይን ከሰጠው ይበቃል ከዛ በላይ ምንም አይሰራልም። እኔ መስራት አለ መስራት የለም አውቅ ግን አንዳንድ ፊልዶች ደግሞ ግዴታ ሰርቲፊኬት ያስፈልጋቸዋል። በወረቀት የምትየው ነገር ያስፈልጋል። አለበለዚያ ስኪል ሴቱ ልታቋት ይችላል። እና እሱ ትንሽ አድቫንቴጅ አለው ይመስለኛል ቢያንስ ሰርቲፋይድ የሆኑ ትምህርት ቤቶች ጋር መሄድ ኢንስቴድ ኦፍ ዝም ብሎ ኦንላይን ኮርስ ፕሮቫይድ ለእውቀቱ ብቻ ሄደሽ ከምትወስጂው ኮርሶች ማለት ነው። ግን ደግሞ አሁን የሚሰጡት ኮርሶች እንትን ናቸው አይ ቲንክ ሜይንሊ አብዛኞቹ አሁን ተመሳሳይ ነገር ነው ፕሮቫይድ የሚያደርጉት እና ዶንት ዩ ቲንክ ያን የሆነ ትሬንድን ከመከተል የመጣ አይመስላችሁም? ላይክ አዎ ይሄ ነው እንትን እየሆነ ያለው አሁን ላይክ ሰዎች የሚፈልጉት ይሄንን ነው ሶ ይሄንን እንስጣቸው ኢንስቴድ ኦፍ ቢንግ ላይክ ይሄንን ነው እኛ ኦፈር የምናደርገው። ያ ሰሞኑን አሁን ምንድን ነው ይሄ ክሪፕቶ ምናምን በጣም ትሬንድ እያደረገ ነው። ፕሮባብሊ የክሪፕቶ ኮርስ መውሰድ ብትፈልጉ ታች ሊንክ አለ ምናምን ሄዶ የሚፈልግ ሰው አይጠፋም። የት አለ ሊንኩ? ዝም ብለህ ኤምቲ ሊንክ እናስቀምጥላቸው። ትሬንድ መከተሉ መጥፎ ነው ብዬ አላስብም። እንዴት ምን ማለት ነው? ትሬንድ ሲመጣ ነው እንዲ አንተ ማስተማር ትዝ የሚል እኮ እሱን እኮ አለን ኳሊፊኬሽኑን ትክክል አይደለም የሚለውን ለሰውየውን ቶ ግን ትሬንድ ሲመጣ ያንን ለማስተማር መፈለግ የስኪል ጋፕ እንዳለ ያሳያል። ያ አልተሞላም ማለት ነው። ለምሳሌ አሁን ኤዲተር እየፈለግሽ ከሆነ እና ብዙ ኤዲተር ከሌለ አገር ውስጥ ኤዲቲንግ ማስተማር ጥሩ ነገር ነው። አንቺም እንደ ኢምፕሎይ ሆነሽ ካሰብሽ ኦኬ ብር እኔ ሰው ስራውን ግድ መውደድ አለበት ብዬ አላስብም። ሪሊ? አዎ አስ ሎንግ አስ ስራውን ዴሊቨር ማድረግ የሚችል ሰው ከሆነ አንዳንድ ሰው ለስራው ለብሩ ብሎ አዘኝዶ ዘዴ መኖር ስላለብን ብሩ ብለ የምትማራቸው ኮርሶች ሊኖሩ ይችላሉ ሳትፈልግ ኦር ለተወሰነም ጊዜ የሆነ ስቴፒንግ ስቶን ነገር አድርገ ትጠቀማቸዋል። ና የሚያስተምሩትም ይማሩትም እዛ ትሬንድ ላይ ጃምፕ ማድረጋቸውን አልጠለውም። የሚደብረው ነገር ምንድን ነው? ያው ትሬንዱ ሲያልፍ ያልፋል ያልፋል። አሁ እነሱም ሰዎች ኳሊፋይድ ናቸው ወይ ያንን ነገር ለማስተማር ምናን የሚለው ኮንቨርሴሽን ካልሆነ አይ ቲንክ የስኪል ጋፕ ካለ ሰው በደንብ መማር አለበት። ኖ እሱ እኮ ሊያስኬድ ይችላል። ግን ምንድን ነው ሲያልፍ ተጣ አሁን ለምሳሌ ፎሬክስ የሆነ ሰዓት ላይ በጣም እንትን እያደረገ ነበር አይደለ? ከዛ የሆነ ምንድን ነው እንትን ሰዎች ኮምፕሌን ሲያደርጉ አይቼ ነበር። አሁን ቲክቶክ ላይ የሆነ ግሩፕ ነበር በጣም ብዙ ሰዎችን ሲስብ ላይክ ሲያስተምር ናም ሲያስከፍል ነበር። ከዛ አይ ቲንክ አሁን ጋብ ሲል መሰለኝ አጥፍቶ ጠፋ መሰለኝ ቻናላቸውን የቴሌግራም እንትናቸውን። ሶ ለእንደዚህ አይነት እንትንም ተጋላጭ ያደርጋል አይደለ? እውነት ስኪል ጋፑን ለእንትን ለማለት ሳይሆን በመሀል የሆነ ሀይፕ ተፈጥሮ በቃ ዝም ብሎ በዛ ያ ራሳቸውም ክሬት ሊያደርጉት እኮ ይችላሉ ያንን ሀይፕ ኤክስፖዝ አርጊው ኤክስፖዝ አርጊው እንትን ብሎ ያንን ገንዘብ በዛ መሀል ክሬት የሚደረገውን ገንዘብ ይዞ መውጣት ሊሆን ይችላል አይደለ? ሶ እንዳለው ነው ተማሪ ኦፍ ኮርስ ሪስፖንሲቢሊቲ አለበት። ከዛ ያንኛውም ሰው የሚያስተምረውም የራሱ አለበት። ግን ይሄ በትሬንድ ብቻ እየተገፋ እየሄድክ የምትማርበት ከሆነ ለሆነ አይነት አደጋ ተጋላጭ ትሆናለህ ነው። አሁን ክሪፕቶ ሌላ ሰው አምጥተን እናወራለን። ግን አሁን ይሄ ታብታብ ምናምን የሚደረገውን ነገር ምናልባት እሱ እንዴት እንደሚሰራ የሚያውቅ ሰው ቢኖር ሞር የተሻለ አድቫንቴጅ ይኖረዋል ዛን ዝም ብሎ ታብታብ ከሚያደርግ። ስለዚህ ያንን ምንድን ነው ያንን ስዊት ስፖት ትሬንዱ ይጠቅመኛል አይጠቅመኝም ኢዝ ግድ ኦር ናት የሚለውን የሰው ኃላፊነት ነው የሚሆነው ማወቅ ዊች ኢዝ ከባድ። ኮምፕሊትሊ ስካም የሆኑትንስ ለምሳሌ ቅድም እያየው ከአዲስ አበባ ዩኒቨርሲቲ ሰርተፍኬት ትሰጣለን የኦንላይን ኮርስ የሚላል ማለት አዲስ አበባ ዩኒቨርሲቲ ነው የሚሰጠው? ዋት ነው አዲስ አበባ ዩኒቨርሲቲ ኦንላይን ኮርስ አይሰጥም። እነሱ ናቸው የአዲስ አበባ ዩኒቨርሲቲ ሎጎ አድርገው ኦንላይን ሰርተፍኬት አድርገው ምናምን ያው ሌብል ጠቁማ ነው። እሱማ ጋዜጣ ላይ ተጽፎባቸው ነው ያዩት። እኔም ግን ኢንስታግራም ላይ ነበር መጥቶልን ነበር እኛ ጋር። ሰው ይታለላል በጣም በእንደዚህ አይነት ነገር። ራስህን እንዴት አድርገህ ነው ፕሮቴክት ማድረግ? እኔ አት ዘ ኤንድ ኦፍ ዘ ዴይ የዚህ ኤፒሶድ ጎል እንዲሆን ፈልገው እንዴት ነው ራስህን ፕሮቴክት ማድረግ መችል ወይም እንዴት ነው የትኛው ነው ሀው ዱ ዩ ቹዝ? እኔ ምክንያቱም እንዳልነው ነው በፍላጎት በመጀንጀን በብዙ ነገር እንደዛ አይነት ኮርሶች ውስጥ ትገባለህ ከፍለህም ሆነ በነጻ። እነዛ ላይ ጊዜህን አቃጥለህ ኪሳራ ነው ለሁሉም ሰው። እና ሀው ዱ ዊ ኢቨን
አይ ቲንክ አንዳንዴ ሳይ ገምታለሁ ብዙ ጊዜ ግን ሳሳት ይችላል እኔ ለመከፈል አትቸኩሉ ነው የምለው አይቪን በነጻስ ቢሆን ለምን ግዢሽን ተቀጣጥያለሽ ኖ ኖ ለመከፈል አትቸኩሉ ስለክ አይ ሚን ዩ ሰድ ላይክ ከፍያ የሆነ ተጨማሪ አማውንት ኦፍ ኮሚትመንት ላንተ እንትን ያረጋግጣል ሰጣሃል ሶስቱኛውን አንድ ኮሚትመንት ከራሳችን ላይ እናውርድና አንድ ሪስፖንሲቢሊቲ ከዛ በመቀጠል ግን አይ ቲንክ ኢንቴንሽናል ከሆንክ ራስን ከብዙ ነገር ፕሮቴክት ማድረግ ትችላለህ ከስካሞቹም ማለት ነው ኢንቴንሽናል ከሆንክ ስለክ ይሄን ኮርስ ለምንድነው ሞስት ዶብ ለካ አትሊስት ፎር አ ሰከንድ ለክ የሆነ ሰው ንውሰድ ስላለ ብቻ ሳይሆን ወይ የሆነ ሰው ውሰዱ ያዋጣችኋል ገንዘብ ታገኙበታላችሁ ስላላችሁ ብቻ ሳይሆን ጀኑዊንሊ ኢንቴንሽናል ሆነ ሞር ላይክ ሪሰርች ሰርተህ እነዚህ እነዚህ ስቲል ተሳስተ ይችላል ኮዝ ማአት አሉ የሆነ ቪዲዮ ያየው ነበርና አክቹሊ ተሳስተ ራሱ አይተው ኦ ዲስ ሉክስ ፕሮፌሽናል በደንብ ሊያበቃኝ ይችላል ብለህ እንኳን ስትገባበት የሆነ ያልሆነ የራሳቸው ሊንክ አድርገው የራሳቸው ገንዘብ የሚያገኙበት አለ ከሰታቱ ያንን ሁሉ አልፈዘው ሁሉ ከወደክ አሚን ጉድ ላክ ግን አይ ቲንክ ሜን እንት ነው አብዛኛው ሰው የሚታለልበት ምንድነው ኢንቴንሽናል ስለማይሆን ነው በያስባል አላለ ልክ እንዳልነው ይሄ ቪዲዮ ኤዲቲንግ በጣም ብዙ ሰው ይፈልጋል እንማር እንደን ካገኘው ጋር ተማራለ አክቹሊ ተረጋግተህ አስበህበት ሳይሆን just የሆነ አየሩ ላይ የሆነ ነገር ስለሆነ ማለት ግን ኢንቴንሽናል ስትሆን ትንሽ ረጋ ማለት ስትችል maybe that will help in a way እንዴት ታምኛለሽ ግን አሁን ኦንላይን ሪሰርች ስትሰሪ ለምሳሌ አሁን የፕሮዳክት ሪቪው አሁን ይሸጣል ማለት በቃ ፕሮዳክቱን ተጠቅሞ ማያቅሰው ሪቪው ይፋል ያ ኦፍ ኮርስ ኮርስ ላይም እንደዛ ሀፕን ያርግሽ በደንብ ነው ሀፕን የሚያርግ እኮ አሁን ሪሰርች ስትሰሪ የምታገኙ እንደዚህ እንደዚህ አይነት ነገሮችን ታገኛለህ ለዛ ነው ለመክፈል አስቸኩልም ምልክ ላይክ ፍሪ የሆኑ ኦፕሽኖችን ኦቨርቪውዎችን ማየትና ከበር ማድረግ የምትችል መጀመሪያ ስለ ፊልዱ ቢያንስ ምን ያህል እውቀት እንዲኖርሽ ማለት ያ ኢንቴንሽናል ስትሆን እሱ ነው ለምንድነው ወስደው ከዚህ ኮርስ ምን ምን ነው መጠበቅ ያለብኝ የሚለውን አት ዘ ቬሪ ሊስት የሆነ ለጎግል ላይ ታገኙ የምትችለው ነገር ነው አላለ አንዳንዴ ዲጂታል ማርኬቲንግ ብለው መጀመሪያ ላይ የሆነ ሊንክ ያስቀምጡና ይሄንን እዩ ወይ ይሄንን እንትን አድርጉ ምናምን ይላሉ ወደ ራሳቸው እንትን ለማድረግ ማለት ሶ አት ሊስት ከነሱ እንኳን ለመጠበቅ ዲጂታል ማርኬቲንግ ለመማር የሆነ ኮርስ መርጥ ከዛ ምን ልጠብቅ የሚለው ዕቀት ቢኖርን አላለ አንለስ ገብተን ከዚህ ኮርስ ምን ላይክ አት ኤንድ ኦፍ ዘ ሌክቸር ሪላይዝ የምናረገው ነገር ከሚሆን መጀመሪያ ላይ ከዚህ ኮርስ ምን ልጠብቅ ብለን ብንገባ at least በሆነ ሌቭል ያህል እንኳን ውሸቱን ከሆነቱ መለየት ምን ይችላል ይመስለኛል በትንሹ ያን ያህል እንኳን አብዛኞቹ በጣም የተራቀቁ የሆኑ አሉ አዎ በደንብ በጣም የሚሰሩበት አሉ በደንብ የተራቀቁ የሆኑ አሉ ከነሱ ትንሽ ይከብዳል ግን at least ያን maybe ሊያረጋጉ ይችላል ምን ወስዳቸው ስቴፖች ብሩ ካጋጠመ ያቃል fake course ወይም ገብተህ ያልጠቀመ course ላንተ ምንም ለውጥ ያልፈጠረልህ እንዲሁ ዝም ብለህ ተጣለ ይገባበት ስትሯሯጥ ይገባበት እያሰብኩ ነው ኢምፐርሰን የገባውበት ኮርስ የለም አይ ዶንት ቲንክ አረ በኦንላይንም ቢሆን ኖ በጣም ስፔሲፊክ ነገር ነው አፈልግ የሚማረው ሆነ ስናላይ እንዴት ነው ፊልተር የምታደርገው እሺ ወይም ማውቀም ቻውን ኤአይ ትሬንድ የመጣ ሰዓት ላይ ማለት ነው በቃ ትዊተር በጣም ነው የሚያስጠላው በጣም ነው የሚያስጠላው ትዊተር እንዴት ኤቭሪዌር በቀይ ዲስኮል ባረክ ቁጥር ማርኬቲንግ ለኔ ማርኬቲንግን በአስር ጥፍ አሳደስኩ ኤን ተጠቅሜና አንተ ማሳደግ ከፈለክ አንተ አረ ባለፈው ራሱ ኢንስታግራም ላይ መጥቶልኛል ለሆኑ ኢትዮጵያ ካምፓኒ ስማቸውን አልጠራም ካይዋቸዋቸው ወቋቸው ትዝም አይለኝም ጥራ ብትለኝም ነገሩ ግን ዌብሳይቱን በኤአይ ያዘመኑ ይላል ዌብሳይት እኮ ነው ማለት ይሄ አሁን ይሄ ለትምርቱ ጋር ይገናኝም እንዲሁ ኤግዛምፕል አድርግላችሁ ይነግ እዛ በፊትም እኔ ማርኬቲንግ ያሳደኩባችሁ አስር አይነት ስቴፖች ትሬድ ነው ከዛ ትሬዱ ላይ ሄደሽ ከዛ ፉል ኮርስ ለማግኘት ሊንክ አይ ሚን እንደ በጣም ብዙ ነበር አዎ እንደ ካምፓኒው ካሰብከው ያንንም ማድረጉ ጥሩ ነው ምክንያቱም ፎር ፍሪ የሆነ ነገር ተሰጥና ቅድምናት እንዳሉ ነው ሁሉንም ነገር ፎር ፍሪ አሰጥም አንተ ማግኘት ስላለበት ስለምትለፋበት ስለዚህ ያንን ነገር አድርገህ ከዛ መጨረሻ ላይ ደግሞ ኦኬ ተጨማሪ ኢንፎርሜሽን ይሄንን አንብባችሁ ኢንተረስትድ ከሆናችሁ ተጨማሪ ኢንፎርሜሽን ከፈለጋችሁ ግቡ ማለት ነው እንደምትሆን ነገር አለ ደሱን ያዩት ሳይሆን ከነዛ በጣም ብዙ ፖስቶች የትኛዎቹ ናቸው ትክክለኛ ኮርሶች የትኛዎቹ ናቸው እንደው አንዳንዱ እኮ የራሱ ኮርሱላ አይደለም ኮፒ ፔስትም ያደርጉ ማሉ ከሌላ ሳይት የእንትን ሊንካቸው ይሄ አይዲ ሰጣቸውና ሬፈረንስ አይዲ ሰጣቸውና በሬፈረንስ አይዲ በቃ ሰው አዲስ መጥቶ አዲስ ሰው ባስ ኮሚሽን ይሰጣል እንዴት ስለሌና ያንን ኮሚሽን ለማግኘት ይሄን ካስተማሪዎቹን ብሪም ማረጋንችልም ሆነስሊ they will convince you
like አንተ ያ ነገር እንደሚያስፈልግ ለህይወትን ለመቀየር ወይስ ቢዝነስን ለመቀየር ይሆናል በቃ ይሄን ብትጠቀም ትችላለህ በጣም በቃ ጎብስቶናል ለብለው ዴል ኮንቬንሽን ነው እነሱን ትራክ አድርጎ ማግኘት እና ይሄኛው ሳክሲ መስላል ይሄኛው ትክክል ያሉ ማለት ቲንክ በጣም ከባድ ስኪል ሴት ይሄን ስኪል ሴት ማወጥ ማቀፈልጉ ሰዎች ከታች አዎ ሜቢ እንትን መጠቀም ምንድነው ኦሬዲ ታማኝነት ያላቸውን ፕላትፎርሞች መጠቀም አሁን ለምሳሌ ኮርሴራ ከሆነ ኦር ዩደሚ ከሆነ ኦሬዲ ቤት አርጎ ስለሆነ ሰው የሚያስገቡት ኦሬዲ አንድ ስቴፕ ሄደውልሻል ለዛ ላይ ብትከፊ ዲሳፖይንትመንት ሌቭልሽ ትንሽ ነው የሚሆነው ምናልባት ያስተማሪው የሚያስተምርበት ወይ ላይ ምች ይችላል ወር ላይ ምች ይችላል እንጂ አይ ወይ ትምህርት ቤት ትቀይራለ አው እኮ ምልሱ ነው እንደዚህ አይነት ፕላትፎርሞችን መጠቀም ሞር የተሻለ ነው instead of just going on individualዎች የሰሩት ዌብሳይት ላይ ሄደ randomly ከመትከፍል ከመክፈል በፊት ዌብሳይቱን ወሰዱና Google it Reddit ጨምሩበት Reddit አርቲክሎች ጫምብብ በጣም ማክ ኢንተርኔት ላይ ብዙ መረጃ አለ ከመታስበው በላይ እዚ እኛ ሀገር ላሉት የሰው አስተማሪዎች ኢምፐርሰን የሚያስተምሩ ሰዎች እንዴት አርገ ፊልት ምንም ለማቀሰው ምንም ለማቀሰው በምን አርገ ፊልተር ታረጋዋል በምንም እስቲ አዎ ማለት አንደኛ ለከ ከዲዛይኑ አሁን ግራፊክስ ዲዛይን ብሎ ግራፊክ ዲዛይን ካል ነገሩ አንተም በምን ታቃለህ በድሜ ያል ካ ይሄ ካምፓኒ ምን ያህል ቆይቷል ምን ያህል ጊዜ አስተምሯል ነው ምን ያህል አስተምሩ ሱ ዴፊኒትሊ አይ ቲንክ ቱ ሜጀርመንት ወይ ያ ብዙ እድሜ ጥሩ አንድ ሶስት ባች ካስመረቀ አንድ ሶስት ባች ካለው አይ ቲንክ ኢትስ ቫሊድ ቢያስ ሾርት ኮርስ ነው ለሾርት ኮርስ አንድ ሶስት ባች ማለት ሜቢ አይ 6 ወር ቢሆን ነው ብዙር ሶስተሩ ነው እንጂ ስኖት ቱ ማች ኖት ኢነፍ ሜቢ እነዛ የተመረቁትን ሰዎች ማግኔት ብትጪ ምን ያለ ቦታ ላይ እንደወደቁ ዩ ኖ አንዳንድ ትምህርት ቤቶች አሉ ለምሳሌ አስተምሮ ሲጨርሱ የሆነ ድርጅት እናስቀጥራለን ምናምን ይሉና ተከለኞቹ ያስቀጥሩና ሶ እንንተና እንደዚህ ያስቀጥረናል ብሎ ፕሩፍ ማቅረብ ይችላሉ ሜቢ እንደዚህ አይነት ነገሮችን ማየት ብትችሉ ሞር የተሻለ ነው አንዳንዶቹ ደግሞ እንደዛም ብለው መጨረሻ ላይ ሲደርስ አይ ስኪል ሴትም ሊወስኑ ይችላል ስትማር የነበረ አዎ እሱ ማተር ያደርጋል አዎ እዚያ አካባቢ አንድ ማስተምር ሰውዬ ነበረ ታዋቂ ሰዎች ናቸው የሚያስተምሩት ማለት ናቸው እና አደንድ ምን ብለው ነው ፕሮሚስ ያደርጉላችሁ ለክ ስራ እናስገባችኋለን አይነት ነገር እሱ መጨረሻ ላይ የሰጧችሁ ስራ ወዝ ራሳቸው ያሳተሙት መጽሐፍ ነበረ ራሳቸው ሰዎቹ አስተማሪዎቹ ያሳተሙት መጽሐፍ ነበረ እና እሱን እያዞሩ እንዲሸጡ ከደሞስ ከፍሏቸው ሴልስ ነው የሚያስተምሩት እንደዛ አይነት ነገር እንደዛ ሴልስ አስተምረው ከዛ መጻፉ ራሳቸው መጻፉ ብቻ ስራ እየሰጣችሁ ስራ ጂኒየስ ሰዎቹ ካሰቆ ለትምርቱ እንደ አው አክቹሊ ግን ማለት ሌላ በጣም እርግጠኛ የምትሆነው ሌላ ማስተማሪያ የሚያስተምር ድርጅት ትልቅ ድርጅት ከሆነ ራሱ ለምሳሌ ቀደምና ቲንክ አንተ ይሁን አይቲ አልኮ ተዘለኝም ካምፓኒዎች ራሳቸውን እንደ ኢንተርንም ሰብስበው ቢሆን ሊያስተምሩ ይችላል ያ ውድ ቢ ፐርፌክት ፎር ዩ ስፔሻሊ የሆነ ኢኒሻል ስኪል ሴት ከነበረህና መጀመሪያ ፍሪ ኮርሶቹን አይተህ የሆነ ያል ስኪል ሴት ካለ ፐርፌክት እዛ ጋር በነፃ ያስተምሩሃል ማለት ነው ሊትራሊ ያው ኢንተርኑ ነው መማር ሞር የተሻለ ነው ከፍለ ከምትቸገር ላይክ ዴዲኬትድ ኢንተርን ብትሆን ማች ሴፈር ዘን ያ ኤኒዌር ከፍለሽ ከመማር ቢካዝ እነሱ አንቺ ለማብቃት ነው የፈልጉት ለነሱ ስራ እንደ ኤግዛክትሊ እንዳለው ቀድም ቪዲዮ ኤዲቲንግ የሚያደርግ ትልቅ ድርጅት ከነበረ ወይም 3D ሞዴልስ የሚሰራ ድርጅት ከነበረ አንቺ ያንን ስኪል ሴት ተምረሽ እሱ ሃየር አድርጎሽ ሌላ ኮንትራክት ላይ ሰተሽ ለሱ ትርፍ ነው ጨምሪ ስለዚህ ዴይ ዋንት ዳት እዛ እንደዚህ አይነት ቦታዎች ላይ ደግሞ ኢትስ ኢቭን ፐርፌክት ዲጂታል ያሉ እንትኖችን መማር ትችላለህ ወይ አዎ ዲጂታል ኢንተርንሺፕ እኮ ትችላለህ ነው አይ ዲጂታል ያሉ ነገሮች እውቀቶች አሩን አሁን ሴልስ እንጨት ስራ ሱቅድ ስለዚህ አይ ሚን አሁን ያንን ዩቲዩብ ቻናል ብረስ ይቀጠቅጥ ሁሌ ነው ቀኑ ሙሉ ነው ብረስ ይቀጠቅጥ አሁን አንድ አቀጠቅጥ የብረት ስራ ምናምን እና እንደዚህ አይነት ፊዚካል የሆኑ ነገሮች አይገርት ግን አገን ለምሳሌ ሴልስ በለው ሂዩማን ኢንተራክሽን የሚያስፈልጋቸው ነገሮች ሊኖር ይችላሉ በጣም ተማራለክ በኢንተርንሺፕ ሴልስ ምን አለ ግን እንደ ዲጂታል የሆኑ ስኪሎች ሊስ ቼክ ብረት እንጨት ጥቃቅና አነስተኛ ስራዎች አብዛኞቹ ኔትወርክ ዝርጋታ የኤሌክትሪክ ዝርጋታ አዎ ኤሌክትሪክ ዝርጋታ አዎ ኤሌክትሪክ መዘርጋታውን
በስማም የፈረጠ ሰው ይሄ እንኳን ሪስኪ ነው ከሚችል ሰው ጋር ሪስኪ ነው ይሄ አይ አይዘም ምናም የማይዘው ሰው ይኖራል እንኳን ፊዚካል እንትኖች ምን አገኘ ወላ ቦት እንትንስ ሱን መለስበታሉ ፈልጌ ግን ያው እናንተ ካላችሁት ሌላ ምንም እንትን የለው ሞር ፊዚካል አክቲቪቲ የሚጠይቁ ነገሮች ናቸው እንጨት ስራ ኦንላይን መማራት ይችላል ኖ አሁን ዋቃ ቀደም ጊታር ኦንላይን ተምሬያለሁ ዳትስ አስ ፊዚካል ከዚህ ግንጌት ጊታር ካለ ቤት ውስጥ ካለ ይችላል እንጨት ስራ ከሆነ ግን ኢኒሻል ኮስቱ ራሱ ያንን ነገር ለመስራት ብዙ ሊሆን ይችላል ለጋዝ መዶሻ የሚስማር ማሽን እንደዚህ በጣም ጥቃቅን ከሆነ ግን የሆነ እንደዚህ ከትናንሽ ነው ጀምሩ እንደዚህ ከርቪቸር ያለው ነገር ለስራ ብትል ስፔሻሊ እዛ ሊችሉ ይችላሉ ምክንያቱም there are እንትን አክሰሰብል የሆኑ ቦታዎች ምናም ሊኖር ይችላል የሆነ ጣውላ በዚህ ሴንቲሜትር ግዛ ቢል ሄደ ከሱፐርማርኬት ፒክ ማድረግ ትችላለ እኛ ሀገር ምን አለሽ ተራ ከስራናላ አንተ ተራ ላይት ተራ አስቡ እንግዲህ PVC PVC ፓይፕ ገዝተን ምናምን በቃ ስንት ሜትር ፓይፕ ገዝተን ቆራርጠን አቅልጠን ምናምን አይገጣጠምም እንደ ውጭ አይመጣውም ዩቲዩብ ላይ ሰውየው እኮ በቃ በአንድ መኪና ሄዶ ሙሉ ገዝቶ መጣ ገጣጠመው ስታንድ አለው ላይት በቃ ወደ ላይ ያዝማውሳቸው ይወርዳል ቀናጎን በሲያ ዋው ይማቀላል ፒቪሲ ገዝተን እንምጣ ባለ 3 አራተኛ ፒቪሲ አለ የለም ባለ ምን አሁን ፒቪሲ አለ የለም የሲዱ ቦሌ ስትጂ ምናምን አኛ ለንጻ ነው የምንሸጠው ሎት ኦፍ አስ ፈልጎ አይገኝም እዚህ ያ እንደዚህ አይነት ስኪሎችን አይ ቲንክ ኢምፐርሰን ሜድ አለበት ፊዚካሊ አይ ቲንክ እኛ ጋር እንደዚህ አይነት ስኪል የመማር ችግር ያለ አይመስለኝም ቴክኒክ እና ሙያ ምናምን ጋር ተከቨርድ በስነስ ራ አረዝም ለሻንዱ ጉንት ሰፈር ያለ ጥቃቅንኛ ነስተ የመግባት አይ ደሽ በቃ ጋርመንት ላይ ነው ራሱ ለምሳሌ ስፌት ምናምን የሚያስፈልግ ታውቅ ኬክ ላይ ኬክ አው ወስ ማማን ቴክ ሪሶርስ ኢንቴንሲቭ ሰላ ነው ኬክ አይ ቲንክ ኬክ እንደውም ኦንላይን መማር ትችላለህ So, everything is timed. I mean, optional, normally. So, oven is not the same. The temperature, the heat, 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 the heat. Ingredients, the heat, the heat. You know what? Like, ahun, ለምሳሌ በሆነ ቴምፕሬቸር የሆነ ያሳል አቆየው ምናምን የፓወር ማነስና እንትም ማለት የታይምህን አንዳንዴ ያው በልምድ የሚሰራ ነገር እኮ አለ ገባ አሁን በአል ያለው ሰዓት ላይ ድፉ ዳቡ ስትጋግር አንድ ሰዓት ሊፈጅ ይችላል የባል ሰሞን ላይ ግን ሁለት ሰዓት ሶስት ሰዓት ሊጥ ነው ይወጣል አንድ ሰዓት ውስጥ ብታወጣ ማለት አይ ዙ ማለት ሁሉም እስኪ ላይ ሁሉም የተምርት አይነት ላይ የሚያጋጥም የሆነ ፊዚካሊ ግን አሁን ኬክ ኢትዮጵያ ውስጥ ፊዚካሊ ደብትማል የመብራት ኃይልን ችግር ስለሚያውቁ መብራት ቢጠፋ ምን ይሆናል የሚለውን ነገር ይነግሩ ኦንላይን ይነግሩሃል እናንተ ጋር እንደዚህ ያርጉት አሁን አሉ ዩቲዩብ ሾዎች ግብ ማምሰል እንትን የሚሉ ግን they miss a lot of steps አንዳንዴ አንድ ጭልፋ ዱቄት ትለና የሷ ጭልፋ የለህም አንተ አንድ ኩባያ ነው ጓት ኩባያ ይስኩ ይሄም ኩባያ ነው ታዲያ ያን ዲያል ነገሮችን ሊቀርፍ ይችላል ያ ግን እነዚህ ነገሮች ወደ ሎካሉ ማምጣት ገብቷል አሁን ለምሳሌ የውጪ ኩኪንግ ሾው መታይ ከሆነ የሚጠቀሙበት እቃ በጣም ፕሪሳይስ ነው ኢቭን ቤታቸው ውስጥ ሚዛን ያላችሁ ሰዎች አሉ በጣም ስለዚህ አሁን ያንን ወደዚህ ቀይሩ አንላንድ ያዩዋቸው ቻናሎች አሉ ቀይረው በቡና ሲኒ አንድ እንትን ምናምን ይያሉ ወይ በብርጭቆ እንደዚህ ነው ሲ እንደዚህ ሎካላይዝ ያረከው ከመጣ አይ ቲንክ ኢትስ ፖሲብል ኬክ ምናምን መስራት ከእንትን ውጪ ግን ሌላ ሌላችሁ የነበረው ነገር ምንድን ነው ሎካል አሁን ኮርሶቹ ኦንላይን አሉ ምንላቸው ኮርሶች አብዛኞቹ ኦንላይንም ቢሆኑ በውጭ ቋንቋ የተሰሩ ናቸው ከዚ ሴም ስኪል ደግሞ ኦንላይን ሆኖ በአማርኛ ማስተማር ወይ በሌሎች የኢትዮጵያ ቋንቋ ማስተማር መተርጎም እንኳን ባትለውም በራሴ መተርጎም ስልህ ኮንሰፕቱን በአማርኛ ማስተማር በአማርኛ ማስተማር ምናምን ላይ ኔሰሰሪ አንተ የዛንን ኮርስ አውት ላይ ምናምን አውጣት የተጠቀመ ዩ ካን ዩዝ ዴር ኮርስ አውት ላይ ግን በራስ ማስተማር ይችላል አይ አውጣ ከፈለክ ኮርስ አውት ላይ ካወጣማ በጣም ዴዲኬትድ ነው ኖ ለምሳሌ ፕላትፎርሞች አሉ አለምን ኩራስቴክ ያ አንድ ማንሳት የምንችለው ኤግዛምፕል ነው ሌላ ምን አለ ሞያሎጂ አለ ሞያሎጂ አለ እንደዚህ አይነት ነገሮች ማለት ጥሩ ነው ምንድነው ያላችሁ perception አው ኮንሲደሪንግ ምን ያህል የቋንቋ ጋፕ እንዳለ አገር ውስጥ በጣም ከፍተኛ የሆነ ቋንቋ ጋፕ ኢቭን ዩኒቨርሲቲ ገብተው ራሱ የቋንቋ የሚቸገሩ ሰዎች
አሉ ችግር የለውም እሱ ምንም ያጋጠማል ያለህበት ኢንቫይሮንመንት የነበርክበት ኢንቫይሮንመንት ለዛ ነገር ብቋል አደረገህም ነበረ ግን completely እዛ ካምፓኒ ላይ ዲፔንደንት ነው የምትሆነው አንደኛ ደረጃ እኔ ከማስበው ማለት ነው በአማርኛ መማር ከጀመርክ አሁን ፓይተን በአማርኛ በዋቃ ይሰጥ ነበረ ዩቲዩብ ላይ ባይ ዘ ወይ የዋቃን ኮርስ ቼክ አድርጉት የምትፈልጉ ከሆነ ፓይተን በአማርኛ አንድ ቪዲዮ አይደለም ያለው ይሄ አይደል ካፕል ኦፍ ሲሪስ ላይክ እንደውም ፋንክሽንስ የሆነ ዊርድ ስም ነበረው እንደውም ትነግረናለህ ስም አለ ዲስክሪፕሽን ዳይመን ሊቀመጥላችኋል እና ፓይተን በአማርኛ ስትማር እሺ ተማርክ ኮርሱን ጨረስ ገባ ከዛ እንዴት ዲበግ ልታደርግ ነው ስታኩ ማይተረጉምና ማይተረጉም ነገር ማለት ነው ስታኩ በአማርኛ አለ ስታኩ ኦቨርፍሎ በአማርኛ አለ የለም ኤኒ አደር በቃ የሆነ ኮሚኒቲዎች አሁን ጊታብ ሬፖ ምናምን ሄደ በታይ በአማርኛ ኮሚኒኬት ያደርጋሉ ኢሹ ላይ ከፕሮግራሚንግ ውንጣ የማይሆን ነገሮች አሉ ሌላ ኮርስ ተረጉም ብቻ የማይሆን ነገር አለ ግን ሌላ ኮርስ ነው ማለት even any other course like እኛ እንግዲህ ኢትዮጵያ ውስጥ ያለውን በግር ማረድ ምናምን ካልሆነ በስተቀር እንዲሁ ሎካል የሆኑ ስኪሎች ካልሆነ በስተቀር ኢንተርናሽናል ስኪሎችን በአሁን ምግብ መስራት ምናምን ቀላል ሊሆን ይችላል በቃ በአማርኛ ነግራለሁ አለቀ በእንግሊዘኛ ሰርች ማድረግ አይጠበቅብም ግን አንዳንድ ኮርሶች ደግሞ የመጡትም ሲጀመር ከውጪ ነው መተርጎም ያስፈልጋቸውም እዚህ ያለው ሰው ስኪል ሴቱን ለማግኘት ሎካል ያለ በቂ ስላልሆነ በአማርኛ ተተርጉሞ መቅረብ አለበት ወይም በተለያየ ሎካል ቋንቋዎች ተተርጉሞ መቅረብ አለበት ስለተባለ ነው ግን ግዴታ ከዚህ ከአማርኛ ኤክሲድ ማድረግ አለብሽ ይያዩት ብዙ ቪዲዮ ሰርቷል ታዲያ መዝገቦች አይ ሉፕ ምንድነው ድግግሞሽ አሁን ይሄንን ተርጉሞ መማር ሲንስ አይሰጥም ማለት ሉፕ ድግግሞሽ ብሎ መማር ወይም በአማርኛ ኮንቴክስት ለማምጣት ብሎ መተርጎም ሴንስ አይሰጥም ይመስለኛል አይ ቲንክ አው እሱ ነው ሊንጎውን ታጠዋል በኋላ ኦንላይን ገብተህ ምትወዛገበው አንተ ነህ ነው ለማለት ይፈልጋል ሌሎች ኮርሶች ኢንተርናሽናል ለመስራት እንትን ካለ ያዛን ፍላጎት ካለ ይቀንስባል ኦብቪስሊ አሁን ዘይነት ባጭ ጊዜ እንትን በጣም የምትይዛቸው ስኪሎች ምንድነው ጥቅማቸው ሞር እንትን ያረጋሃል ነው አንድ ሪስትሪክትድ አትሆንም ነው ሁሉም ቦታ ላይ መስራት ትችላለህ ነው ሶ ኦፍ ኮርስ በአማርኛ መሆኑ ጥሩ ነው አክሰሰብሊቲውን ይጨምረዋል እንደዛ እንደዛ ነገር ግን ፉሊ ዲፔንድ ማድረጉ ደግሞ ጥሩ ነው ብዬ አላስብም አለ ለአንዳንድ ኮርሶች ላይሰራ ይችላል ለአንዳንድ አብዛኞቹ አሁን ለምሳሌ ኤዲቲንግ ላይሰራ ይችላል ሶፍትዌሮቹ እንዳለ በእንግሊዝኛ ናቸው አዎ ኤዲቲንግ ላይ ሶፍትዌሩ ምን እንደሚሰራ በእንግሊዝኛ ከማብራራ አለ ያው እንደሱ በአማርኛ ብነግርህ ሞር አንደርስታንድ ማድረግ ትችላለህ ዝሮ ዝሮ እንደዛ አይደል እንዴ ምን ትማሩ ላይክ እንግሊዝኛ ክላስ ራሱ ገብተህ በአማርኛ ትተረጉምልህ ስለዚህ እሱ ችግር የለውም ላይክ ቴክኒካሊ ካቨር የተደረገ ነው እንትን የሚል ነገር የለውም ግን ከዛ ባለፈ እያንዳንዷን ቃል በቃል ለመተርጎም መሞከር ግን የኛ እንትን ያው ጀነሬት ያደረግነው ኖሌጅ ካልሆነ ድረስ ትንሽ ያስቸግራል ኢንተርናሽናል የምንጠቀመው እውቀት እስከሆነ ድረስ ወይ ኢኮኖሚያችን ትልቅ መሆን አለበት ያ ዶሚኔት አድርገ በቃ ሎካሊ ምንም አያስፈልገኝም የራሳችንን እዚሁ እርስ በርስ ፊክስ እንደደራረጋለን የራሳችን ኮሚኒቲ ይኖረናል እና ምንል ከሆነ ኢትስ ኦኬ አሁን ፕሮባብሊ በቻይኒዝ ፕሮግራሚንግ ብትማር ናቲንግ ኢዝ ጋና ሃፕን ቱ ዩ ከዚ በጣም ብዙ ሰፖርት ይኖራል በቻይኒዝ አረብኛ በአረብኛ ብትማር ምንም አትሆንም በአረብኛ በጣም ብዙ ሰፖርት ታገኛለህ በጣም ብዙ ሰፖርት አሉ ኢቭን በቻይኒኛ ራሱ ኮድ የሚያደርጉ ሰዎች አይደለ አይ ቲንክ አይ ሃቭ ሲን ኤ ካፕል ኦፍ ሪፖርት አረባክ አማርኛ ስክሪፕት ግን አለ ቡና ስክሪፕት ነው ይባላል ኮፊ ስክሪፕት ኢዝ አናዘር ቲንግ ግን ባውዘት የሆነ ስክሪፕት ነበር በአማርኛ ሌተሮች ምናምን ሉፕ ምናምን ከምናምን እስከ ሳምቲንግ በአማርኛ ኮድ ማድረግ ማለት ነው በአማርኛ ኮድ ማድረግ ኮያ ለኛ እኛ ማርኬት ትልቅ ቢሆን ኖሮ እና ያንን ሲስተም ማድረግ ብንችል ኢማይት ወርክ ግን ካልሆነ ሰግጠሽ እንግሊዘኛ መማር መርጣለሁ አሁን እዚህ ያየው ኮርስ ቀደም ነን ፊዚካል ምንድነው ዲጂታል ያሉን ስኪሎች ክሮሼት ኪሮሽ መስፋት ኪሮሽ ያደለሱ ነገር እዚህ ያስተማርሽን ብራ እና እንደዚህ አይነት ነገሮች አሉ ስለ ቢዝነስ ጋር በተያያዘ ግን አይ ቲንክ ሞር ሎካላይዝድ ቢደረጉ ሞር ይተሻለ ነው በያስባሉ ስፔሻሊ እዚህ ከሆነ ቢዝነስ የምትጀምረው ቢዝነስ መጀመር ምናምን የሚሉ ኮርሶች አሉ በአማርኛ የተሰሩ ምናምን እዚህ ባሉ ሰዎች ምናምን የተሰሩ አይ ቲንክ ስለ ኢንተርፕረነርሺፕ ምናምን ጥጋቡ የሚሰጠው ኮርስ አለ ማያሉጂ ለማያሉጂ ስኪል ናቸው እንዴ እንደ በስኪል ውስጥ ቀን እንትን ይደረጋሉ አይ እንደ ኦንላይን ትምርቱን ነው ምልሽ ጀስት ትምር እንደ ትምርት እንደ ትምርት ነው እንጂ የሾርት ኮርስ ብለሽ የምትማሪያቸው ነገሮች አይደሉ ስታርቲንግ ኤንድ ራኒንግ ቢዝነስ ኢን ኢትዮጵያ
አዲስ ደሞ ወጥቶ ነበር መሰለኝ ሴት ቶምስ እነሱ ላይክ ኢት ሜክስ ሰንስ በአማርኛ መሆናቸው ሞር ሲጀመር ኦዲየንሱም የአማርኛ እንትን ስኮን ድረስ አማርኛ ቢዝነስ መክፈት አው ኢትዮጵያ ውስጥ ቢዝነስ ይከፈት ይችላልሹ ያ አይ ዶንት ቲንክ ውጪ ቢዝነስ መክፈት ትፈልግ ይሄንን ምትማር አው ይሄንን ማለት ተበቅብሽማ ሶ አሁን ግን እንትን ፎከሱ መሆን ያለበት ምንድነው እዚህኛ ሀገር ላይ ኦፈር መናረጋቸው ኮርሶች ላይክ ወይ የሚሰጡት እነዚህ ሾርት ተርም ስኪል እንትን ስኪል ፕሮቫይደር እንትኖች ምናምን ነገር የታለመላቸውን ግብ ይመታሉ ወይ ኦር ላይክ ኢዝ ጀስት ላይክ ዩ ነው በቀላሉ እንደ ገንዘብ ሜክ ማረጋ ነው እንትን እየተባሉ ያሉት አላለ አይ ቲንክ ጥራቱንም እንዲቀንስ የሚያደርገው እሱ ነው የሆነ ትንሽ የውቀቷ ካለ አንተ የሆነች ውቀት ካለች በቀላሉ ሞኒታይዝ አድርገህ የሆነ አማውንት ኦፍ ገንዘብ እንትን ማረግ ትችላለህ ማለት ነው ሶ ያነ ስኪል ጋፑን የበለጠ ያጠበበው ነው ወይስ ያሰፋው ነው የሚሄደው አላለ ስቲል ብዙ ልንሰራ እንቻለን የሚሉ ሰዎች አሉ ግን ብቁ ናቸው ወይ መስራት ይችላሉ ወይ እዛ ላይ ያወጡት ጊዜና ገንዘብ ይሄ ምን ጥያቄ አስጠይቀናል መሰለሽ ከዩኒቨርሲቲ የሚወጡ ሰዎችስ ብቁ ናቸው ወይ የሚወጡት ሎየሮች የሚወጡት ዶክተሮች የሚወጡት ኢንጂነሮች ገባ ከኛ ጋር ሶፍትዌር ተምሮ በስልክ የጨረሱ ልጆች አሉ አልተይ በጣም ማች ፒሲ አልነበራቸው ታምር ነው እኔ እና ይደንቃል ብቃት ላይ ከመጣ በጣም ከባድ እሱ ብቃት አይደለ እንትንን እንደሚያደርገው ስታተስን ዲተርማይን የሚያደርገው ያለህን የስራ እንትንን በለው ማንኛውም ነገር የኑሮ ሁኔታን ምንም ብቃት ነው ዲተርማይን የሚያደርገው ወደ ዩኒቨርሲቲዎቹ ከመጣን እሱ ሌላ ቶፒክ ነው አይም ጀስት ሴይንግ ላይክ የስኪል ጋፑን ያጠቡታሉ ሲያሰፉታል የሚለውን ስናነሳ ዩኒቨርሲቲዎቹ ሲያሰፉታል ያጠቡት አይደለም እነሱም እያሰፉ ዩኒቨርሲቲ ስኪል ነው እንደሚሰጠው Yeah, of course. I don't think university skill is a good thing. What do you think? I think you're a good thing. Skill focused. I don't think university is a good thing. ስትገቢ ስራ ላይ ብዙ ሰዎች እኔ ከሚሉኝ እኛ በአጋጣሚ ኢንተርንሺፕ አልወጣንም አልነበረንም ኮቪድ አይ 4 ዓመት ነው ትምህርታችን ምንድን ነው አያስፈልግም የተባሉ ነገሮች ተተዉ ከተተዉት መካከል አንዱ ኢንተርንሺፕ ነው እና ከፈለጋችሁት ካልፈለጋችሁ ክረምት ላይ ያውም ደግሞ 6 ወር መሀል የሆነ ሴሚስተር ሳይዘጋለ ማለት ነው አስናት ፌር ምን ይሰራልኛል ክረምት መሀል በዝም ብዬ ራሴ አልሰራም እንዴት ላለገ ከዛ ብዙዎቹ ግን ሌሎች እኔ ማቃቸው የተለያየ ፊልድ ላይ ነበሩ ሲወጡ ያገኙት ኤክስፒሪንስ ምንም መገናኘም ከምንማሩ ነገር ጋር ያለው ምንም ከዚ ስኪል ላይ አይደለም የሚሰራው አይደል አንተን ሀናለን የሆነ ወይ የሆነ ቢላ ይዘቁረጥ አይደለም ይላል አይደል ቢላ ይሄ ተቀማለ ወይም ደግሞ አለ ሽንኩርት ይሄ ነው ሶ የሆነ አይነት ኦቨርቪው ነው እንጂ የሚሰጠህ እያንዳንዷን ነገር ይዞ ወካ ያረጋም አይደል just like ስለዚህ ነገር ወቅ ከዛ በኋላ ራስን ኢምፕሊመንቴሽን የምትፈልገው ኩትላልቆቹን አካውንታብል ካላደረግን ፎርትስ who are we to ask ተናንሾቹ ኮርስ ሰጪዎች ኢቭን አካውንታብል ለግ በትይዛቸው ራስ እነሱም ማለት ነው ምንድነው ሊያርጉ የሚችሉት እያንዳንዱን ተማሪ በስኪል እንትን ማለት ይችላል ወይ ፕራክቲካል ስኪል መስጠት ይችላል ወይ ያስቡ ለግ ሚገባው ኮርስ በዛ ነው ወይ ስትራክቸር የተደረገው ኤግዛክትሊ አንድ ጀመር አይደለም ኮርስ ክለቦቻችን ያንን ሰፖርት ያደርጋሉ ወይ ሱሱ እኮ ነው የሚልሽ ግን እንደዚህ ስፔሲፊክሊ አሁን ዩኒቨርሲቲ ደረጃ ካልሽ ፕሮብሌሙ በጣም ሰፊ ነው የሚሆነው ግን አሰፋ ነው እንደ ስኪል እንደሚሰጡ ሰዎች ግን በጣም ኒች ስፔሲፊክ የሆነ ነገር እዚህ ገብቼ ኤዲቲንግ ነው የማሩ ብዬ ገብቼ ሰውጣ ብቁ ነው ወይ አይደለም የሚለው እስካሁን ያነሳናቸው ሪዝኖች አይ ቲንክ ከቨር የሚያደርጉ ይመስለኛል ጀስት ለገንዘብ ብቻ ብሎ ኮርሱን የሚያስተምሩ ሰዎች አሉ አንዳንድ ሰዎች ደግሞ ራሳቸው ስላወቁ በእኔ አረዳድ ሌላ ሰው ማሳወቅ ይችላሉ ብለው ማሰብ የሚችሉ ሰዎች አሉ ቀደም ዋቃ እንዳሉ ደግሞ ኦንላይን ኮነ የምትማሪው ደግሞ ከፍለሽም ሆነ ሳከፊ ያ ፍሌር የለም ኢንተራክሽን የለም ይሄ ሂዩማን ስኪሉንም ላይ ሰጥሽ ይችላል ምናምንና አይ ቲንክ ብዙ ችግሮች አሉት ይመስለኛል አይ ቲንክ እነሱ ደግሞ ይሄ ሂዩማን ስኪሉን እንትኑን አለማግኘት ደግሞ በዚህኛው ሳይድ ብቻ ሳይሆን ይሄም ደው ቴክኖሎጂክሊ ያደክ በቴክኖሎጂ ዋይዝ ያደክ በመጣ ቁጥር እነሱን ኮኔክሽኖች ያጣቸው ተመጣለ አንደኛው እንደ ዲስአድቫንቴጅ ሊቀመጥ የሚችለው ነገር ነው አለ አይደለ ያ ማለት ሙሉ በሙሉ ይሄ ኦንላይን ኮርስ የሚባለው ነገር ዲስኳሊፋይድ ያደርገዋል ማለት አይደለም በዛ መልኩ ላይክ ይሄ ሂዩማን ኮኔክሽኑ ሙሉ በሙሉ
ይለውጣል ባይሆንም ሌላ እንደዚህ ግሩፖች ቻናሎችና ምናምን አሉበት ተተካዋል ሙሉ በሙሉ ተንባይለው ማለት ነው። ሶ ኦፍ ኮርስ ይሆን አይነት ዳውንሳይድ ኖርዋል እንትንስ ከሆነ ድረስ ግን ላይክ አሁን ላይ ምንድነው በስተዋለው ብዙ አለ ሰው ብዙ ምርጫ አለው ግን አብዛኞቹ ምርጫ ሰብለው የሚቀርቡት ነገር ደግሞ አክቹዋል ምርጫ አይደለም አላ አይደል ይሄ ውሃ የሚያነሱት ነገሮች አይደሉም ነው። ሶ ሰው እንዴት ራሱን ከዛ መጠበቅ ይችላል ነው ወይም ደግሞ ያለው ማርኬቱ ላይ ያለው ሰው ራሱ አሁን ለስራ የሚወጣ ወይ እንደዚህ ኮምፕሌንስ ያረጉ ላይክ ይሄ ስራ ሰራተኛ አጣን እንደዚህ እንደዚህ አይነት ነገሮች እንኳን በሾርት ተርም ኮርስ ካቨር ሊደረጉ የሚችሉ ስራዎች ራሱ ሰራተኛ አጣን ተብሎ ብዙ ኮምፕሌን አለ ግን ስቲል አውት ዴር ደግሞ መስራት ይችላል ብሎ ደግሞ ራሱን የሚያቀርብ ሰው አለ በጣም ብዙ ሰው አለ ግን አሰሪውም ሰራተኛ የለም ይላል ሰራተኛው መስራት ይችላል ብሎ ቢሄድ እንኳን የለም በሁለቱም ሳይድ የለም የለም የሚል ነው ያለው እሱ እንዴት ነው ሶልቭ የምናረገው ነው እሱ መሃል መንገድ ላይ እንዴት እናገናኛቸዋለን ነው አንድ ወር ገብታችሁ ተነጋገሩና ላይክ ሆነ ትራይ ቱ ክሪኤት ብዙ ሰው ሆነ ቱሉ መጠቀም ከቻልክ አይ ቲንክ አዳፕት ማድረግ የሚችል ይመስለኛል ያ ለም ኤክስፔክት የሚደረገው ግን ካንተ ያ አይ ኖ ኦፍ ኮርስ እሱ ነው ችግሩ ምን ማረጋቸው ከባር ሁለቱን ሪዞልቭ ማድረግ እንግዲህ ለመንግስት እንስጠው ሰራው ለመንግስት ሳይሆን አይ ቲንክ ካምፓኒዎች ማስተማር ቢችሉ ሃንዝኦን የሆነ ኤክስፒሪየንስ ማግኘት ይችላል ያ ሰውዬ ኢንዱስትሪው ምን እንደሚፈልግ ቶሎም ማወቅ ብቻ ላይሆን ይችላል ዩ ኖ ኤኒቲንግ ኦር ላይክ ኮስት ይኮኑ ለካምፓኒው ካሰብከው እንትን አይነት ኮንትራክት መፈራረም የሚፈቀድ ከሆነ የሰራተኞች ህግ የሚፈቅድ አይፈቀድ አላውቅም ግን ለምሳሌ እኔ ያስ ላይክ እኔ ጋር 3 ወር ኢንተርኑን ከዛ በኋላ ግን የግዴታ ሁለት አመት ታገለግለኛል አይነት ዲል ካለ ካምፓኒው መጎዳም የማይጎዳም ግን ማለት በ6 ወር ቢሄድስ ሌላ ቦታ ነው ይገርም ስኪልስ የሰጠው እንደዚህ አይነት ዲሎችም አመቻቸት ነው አንተ እንደ ካምፓኒ የሚያወጣ ግን ካምፓኒዎቹ ሰው ከዛ ታይም ዲዲኬት አድርገው ምናምን ነው ሰው ፈልጎ ከመያጡ አጣን ብለው ከመቀመጡ እና ሌላ ሰው ያንን ብቁ ሰው እስኪሰራላችሁ ከመይጠብቁ አይ ቲንክ ብዙ ካምፓኒዎች የራሳቸውን ያበቃሉ ይያስባሉ አይ ዶንት ኖ አባውት በተለይ ትላልቅ ኮርፖሬቶች ስትገባ ፕሮባብሊ ሆነ አይ ቲንክ የመጀመሪያ 45 ቀን ይመስለኛል አይደለ እንደንተ ነው የሚታየው ቴምፖራሪ ሆነ መቆየት የምትችለው ነገር ነው የምትችልበት በእንደዛ ያ ያ ሶ ዊዝን ዳት ታይም ስፓን የሆኑ ነገሮችን ከነሱ ጋር ኤክስቼንጅ አድርገሽ ዩ ሃቭ ቱ ካች አፕ ሆነ ፕሮቫይድ ማድረግ የምትችሉ ሌቭል ላይ መድረስ ትችላለሽ። አሁን ጥያቄው የሚሆነው እዛ ሌቭል ላይ ለመድረስ በቂ እውቀት አለሽ ወይ ነው። እና እሱን እውቀት ለማግኘት ግዴታ ፔድ ኮርስ ያስፈልጋል ወይ? ለምሳሌ በቃ እንቻላ አውቀህ ከዛ በኋላ እዛ ካምፓኒ ገብተህ ከዛ በኋላ እንደገና በእነሱ ስኪል ሴት ሆን ምትሆን ምትደረግ ከሆነ ከፍለህ ኤክስፐርት መሆን አለብህ ወይ? ከፍሌ ኤክስፐርት ሆነህ እኮ ከባድ ነው። ከዛ ስፔሻሊ ቅድም እንዳልኩ ነው ኤክስፒሪየንስ አይኖርህ ሃየር ኤንድ ጆብ ማግኘት መቻል ያው ከተለ ኤክስፒሪየንስ ይወሰናል ስፔሻሊ እንደዚህ አይነት ስራዎች ላይ አለ አይደለ ምን ያህል ላይክ ኮርሶቹም እንኳን የሁለት ወር ምናምን የሶስት ወር መሆናቸውን የሚያሳየው እኮ ብቻውን እንደሆንክ ነው የሚያሳያል አይደል? ራስህ እንደምታስተምር ነው። እኛ ምን ሰጠህ ኢንትሮዳክሽን ነው እንጂ እስከ መጨረሻው ድረስ አንወስድህም ነው። ከዛ በኋላ ያለው ራስህ ነው የምታስተምረው። በየቀኑ እየተነሳ ለራስህ ዴዲኬትድ ነህ፣ በዚህ ጉዳይ ላይ ራስህን ታበለጽጋለህ ምለው ነው። ሶ ላይክ ያንን ደግሞ አይ ቲንክ ካምፓኒዎች ላይ ፈልጉት ይችላል። የሆነ ፉል ታይም 5 አመት 6 አመት የሰራ ሰው ሊፈልጉ ይችላል። ብዙአኛው የሚወጡትን የስራ እንትኖች አይተዋችሁ ከሆነ እንደዛ ነው የሚሉት። ወይ ኢንተርን ነው የሚሆነው አለበለዚያ ኢንተርን ብለው ራስህ 2 አመት ወይ የሆነ አመት ኤክስፒሪየንስ ሊሉ ይችላሉ። አላ ፍሪወርክ ላይ አለ ሁለት አመት ልምድ ያለ ኢንተርን ብሎ እንደዛ ቀላላችሁ እናንተ ሁለት አመት ልምድ ካለኝ አምናታን ኢንተርን እነሱ እሱ ደሞ እንደዛ አይ ስለ ያው ኢንተርን ሁለት አመት ልምድ የነበረ ካምፓኒና እኔ ለትልቅ ኮርፖሬት ካምፓኒ ከሆነ ሌላ ቦታ ሁለት አመት መስራተ አይጠቅምም ለኔ ላይጠቅመኝ ይችላል ገብቷል ስለዚህ ያ አው አክቹሊ አው በጣም የተለያየ ካልቸር ሊኖራችሁ ይችላል ካምፓኒዎች እነሱ ሁሉ ኮንሲደር ተደርጎ የሚያሳዩ ላይክ ራስን ነው ራስን መታበለጽከው ሰው አት ዘ ኢንድ ኦፍ ዘ ዴይ እነዚህ ኮርሶች ላይ ወይ እንትኖች ጋር ዴር ጉድ አለ አይደለ ሰውን ብዙ ፋይናንሻል ፍሪደም ሰጣውታል በብዙ መልኩ ላይ ከፍ አድርገውታል ይሄ ዲጂታል ማርኬቲንግን በለው ማንኛውም ነገር ሰውን በሆነ መልኩ ደግሞውታል ያ ሁሉንም አይደለም ይያልን ያለው ሁሉንም አይደለም ግን ጥሩነታቸው መካድ አንችልም ግን ደግሞ አት ዘ ሴም ታይም በውስጣቸው ይዞት መጥ ይሆነ ትንሽ ጣልፎ የሚጠል ነገር አለ ሰው ራሱን ከዛ መጠበቅ አለበት ነው ፉሊ እነሱ ላይ ዲፔንድ መሆን አይችልም ነው ያን ያጋጠመኝ ራሱ ነገር ምንድነው ሰክ ሰርቲፊኬታቸውን ይልኩና ወይ የሆነ ነገር ይሄንን እኮ ይጃለው
አንቺ ማንሽ? አይ ዶንት ኖ ኢፍ ዩ ሪሜምበር ግን ኢንስታግራም ላይ ራስ ቴክስት ይላከልን ልጅ ቴሌግራም ላይ ጓ ተቆጣን። በጣም ብሬ ተቆጣኝ ማለት ነው። እንትን ነው የሆነ ላከልንና ከዛ ቴሌግራም ላይ ላክልኝ አልኩት። የት ላይ ላክልሽ ሲለኝ ከዛ ላክልኝ ለብሩክ አሳየሁት። አይሆንም አለ። ከዛ ይቅርታ አይሆንም እናመሰግናለን ሞር የኛን እንትን የሆነ ላክልኝ አልኩት። ተመልሶ ያንን ራሱ ላክልኝ። ከዛ ይቅርታ አይሆንም እናመሰግናለን ስለው ለብሩክ ሂዶ ተናገረ እንዲ ያለችኝ ብሎ ሰርተፊኬቱን ላንተ ላከልኝ። ከዛ ሰርተፊኬቱን ለእኔ ላከልኝ ማለት ነው። ይህንን ሰርተፊኬት ይዣለሁ እንዴት እንቢት ያለሽ አይነት ነገር ማለት ነው። ሶ ኢትስ ናት ሰርተፊኬቱ ወይ ቫሊዩ ያለበት ቦታ አለ። ግንኖራባት ዩር ሰርተፊኬት ኢትስ አባውት ዩር ስኪል ነው። ራስን ነው ራስን እንትን የምታረገው አለ አይደል? የምታሳድገው ወይ የሆነ እነዚህ ስኪሎች ናቸው። ስኪል ልምድ ነው አለ ክህሎት ነው። ራስ እያላመድከው የምትሄድ ነገር ነው። ትሬንዲንግ የሆነ ነገር ሲመጣም ከዛ ጋር ራስን ማዳበር አለብህ። ቀጣዩም ትሬንድ ራስን ኦፕን መሆን አለብህ። እንደዛ አድርገህ ራስን ሰፋ ካላደረግከው እነዚህ ሰርተፊኬቶች ላይ ወይ ሾርት ኮርስ ላይ ብቻ ዲፔንድ ካረግ ከባድ ነው። ለቀጣሪም ለተቀጣሪም ከባድ ነው። እና ዩ ሹድ ቢ ዊሊንግ ቱ አንዳንድ ነገሮችን በራስ ኤክስፐሪመንት ሁሉም ፊልድ ላይ ላይመጣ ይችላል። ኤክስፐሪመንት ማድረግ በራስ ግን አዝማች አስ ፖስብል በራሳችሁ ሞክሩ። ሞክር የሆነ ሰርተፊኬት ብቻውን ዩዝለስ። ቢ ክሬቲቭ። ብዙ ሰዎች አሉ ሳይጠየቁ ስራ ሰርተው ከዛ ስራ የተሰጣቸው በጣም ብዙ ሰዎች። እኔ ላይ ሲመጣ ፐርሰናል ዲቨሎፕመንት የሆኑ ኮርሶች ሲመጡስ ስለ መንፈሳዊ ነገር እኔ ብዙ ፐርሰናል ዲቨሎፕመንት ላይ ስመጣ እነሱ ይበቁናል። በቃ እነሱ እነሱ ይኖሩ ለዛሬ እንታቸው ነው። የዛሬን ኤፒሶዳችን እናጠናቅ። ምንድን ነው ግን አንቺ የምትዩ ነገር አለ? እኔ አይ የለኝም። ዳግም ብዙ ሀሳብ ስለነበረው ነው። ለማንኛውም እርቦኛል። ለማንኛውም ይሄ ከኛ ፐርስፔክቲቭ ያነሳ ነው ሀሳብ ነው። እናንተ ደግሞ እንደ ኤክስፒሪየንሳችሁ እንደተማራችሁበት እንዳገኛችሁበት እውቀት የራሳችሁን ሀሳብ አስተያየት ኮመንት ሴክሽን ላይ ያስቀምጡልን እና ኦንላይን ኮርስ ወስዳችሁ የምታውቁ ሰዎች ወይም ፍሪ ኮርስም ፔድም ሎካሊም ኢንተርናሽናልም የነበራችሁን ኤክስፒሪንስ ኢንስታግራም ላይ ላኩልን እና ፋሲኔቲንግ ስቶሪዎች ካገኘን። በጣም ብዙ ሰው ልኮልናል። ሰው ልኮ ነበረ ብዛ ነበር ወጣው። ይቅርታ ዋት ይቅርታ። ብሩክ ሲደውል ተዘንቅችን ቆይታለ። ማኑ መዋዝ ነው መዋዝ አልተቻልሽም ሶሻል ሚዲያ ላይ በስማ ትናንትና ሙዚቃ እያወዳደረን ነበረ ማታ ሙዚቃ ይከፍትና በገመተ ምንድነው የገመቱት? ዘፋኙ በገመተ። ግን ይሄ አሁን ኮምፕሊትሊ ፌር ያልሆነ ነገር ነው። አንድ ኢትስ ሶ ዲፔንደንት ሌስናት ኦፍ ቶፒክ እንዴ እንዛው ቲክቶክ ላይ ማይክ እንዴ ኦፍ ቶፒክ ይሄዷል እንዴ? ሶ ዚና ተጣንት ሰንቶ ይነበረ ዛ ኢንስታግራም ይላከልም ማለት ነው። እንትን ጥያቄ ጠይቀን ነበርና ከላከልን ውስጥ አንደኛው ሞር ኢንተረስቲንግ የነበረው ስቶሪ ምንድነው ላይክ ልጅ ወደዚህ ወደ ዲጂታል ማርኬቲንግ የገባው ሰው ላይክ ፌስቡክ ላይ ቡስት ማድረግ ምናምን ሲል ሰው ሰምቶ ነው ማለት ነው። ሶ የመጀመሪያ እንትን ውስጥ እያለ ኮሌጅ ውስጥ እያለ ፈርስት ፍሬሽማን እያለ በሰው እንችላለም አንዱ ነው። ሹር የአብላኔ ዳዊት ይባላል። አብላኔ ዳዊት ያ ያ። ሶ የጀመረው እንደዛ ነበረ። ከዛ በኋላ ፍሪ ኮርስ ዳውንሎድ አድርጎ ተማረ ማለት ዲጂታል ማርኬቲንግ ላይ ምናምን ነገር እና በሳምንት 3000 ብር ሜክ ያደርግ ነበረ ባክ ላይክ ከአምስት ዓመት በፊት ማለት ነው። አዎ ዳው ዘሏት ለክ ለፍሬሽማን አምስት አመት በፊት ገንዘቡ እንትን ያለ ማለት ነው። ሶ ከዛ ተነስተው ዘሊማን ፕሮዳክሽን ጆይን ማድረግ ችሎ ነበረ። ናይስ። በዛ ሁሉ ዛጋ ይደረሰው ራስ ነውና ሲማር የነበረው ወዝ ማርኬቲንግ ነበር እንት ላይ ሲማር የነበረው ኮሌጅ ጋር ሲማር የነበረው ማለት ነው። ግን ባጭሩ እዚህ ጋር ያስረዳም እንጂ ነው እንዴት ቢዝነሱ የራሱን ቢዝነስ እንዴት ላውንች እንዳደረገ ነበረ። ሶ ኦንላይን ስቶር አዘጋጅቶ ፌስቡክ ላይ ወዝ ዘኒም ብቻ ፕሮሞት ያረጋ ለሰዎች ራስ ዲዛይን ያ እንትን እየላከ ፓወርፖይንት ስትራቴጂ እየላከ እንደዚህ እንደዚህ አድርጌ ይሰራላችኋለሁ እያለ ፍሪ ሰርቪስ እየሰጠ እንደዛ ማርኬቲንግ ፈርም ነው። ፌስቡክ ላይ ማርኬት ማድረግ ነው። ፌስቡክ ላይ ማርኬት ማድረግ ማለት ነው። ከዛ የራሱ ቻናል እንትን ብሎ ሰርቶ ነበረ እና አደንድ ዘሊማን ፕሮዳክሽን ጋር ነበር የሰራ መጨረሻ ላይ ማለት ነው። ሶ ይሄ ሁሉ ያገኘው ምንድነው በዛች ቃል ተነስቶ ራሱን ዩደሚ ላይ እንትን ፍሪ ኮርስ ማርኬቲንግ ኮርስ ዳውንሎድ አድርጎ እንትን አለና እዚህ ጋር ደግሞ ያ ፎከስ ገበያ የሚባል ለፌስቡክ ፎከስ ገበያ የሚባል ፌስቡክ አዘጋጅቶ ራሱን እንደዛ አድርጎ እንትን ሲል ነበር እና ስቲል ኢት ወርክስ ዘ ሲስተም ወርክስ በስነስርዓት ከተጠቀምንበት ማለት ነው። ያ ሌላ ሰው ደግሞ ቃላብ የሚባል ሰው ቃላብ ጌታውን የሚባል ይላከል ምንድን ነው አጫጭር ትምህርቶች አጫጭር ኮርሶች ራስን ለማስተማር ትራንዚሽን ናቸው መተላለፊያ ናቸው። አጫጭር ነገር ትማርና ከዛ ራስን
ታብለ ጽጋለት ወይም የስኪልን ዴቨሎፕ ታደርጋለህ እንጂ ተማርክና በቃ ስኪልድ ነው ማለት አይደለም። ስለዚህ እነዛ ኮርሶች really introduction to that field ናቸው እንጂ አንተን በቃ ከዚህ በኋላ ጎ ስራ ፈልግ የሚያስብል አይነት ሌቭል ላይ አልደረሱም ብሎ ያምናልሽ ብሎ ያምናልሽ አይ አግሪ አድርጋለሁ እሱ ካለው ጋር ሌላ ደግሞ ምንድን በጣም ረጃጅም ኮሜንቶች ርብቃ ቴድሮስ ቴክስት አርጋ እንላለች በጣም ረጅም ነው ሜቢ ሼር ማድረግ ከቻልን ስቶሪ ላይ ምናምን እንደዛ እናርግ አው ሌላ ሰው ደግሞ ሚኪያስ የሚባል ፊዚካል ኢንጌጅመንት ኢንተራክሽን ዊዝ አዘር ስቱደንት ኢን ግሩፕ ወርክስ አር መስት ያሉ አሉ ምናምን ብቻ የላኩትን ሜቢ መልሶቹን ብቻ ኢንስታግራም ስቶሪ ላይ እናረጋለን ስለመለሳችሁ ልናመሰግናለን ቮቱ ላይም የተሳተፋችሁ ሰዎች ቴንክ ዩ በዚህ አጋጣሚ እናመሰግናለን ሌላ ምጭምሩት ነገር ከሌለ የለም አው በተፖስለ ፖድካስት አሰራር ማወቅ የምትፈልጉ ከሆነ ሾርት ከታሽ ሊንክ አለ ያ